ሰላም አዱኛ እባላለሁ። ይህ ቪዲዮ ለማን ነው የተለቀቀው መሰላችሁ? ወደ ቴክኖሎጂ ፊልድ ለመግባት እያሰባችሁና ከየት ነው የሚጀምረው? ምን ስትራቴጂ ነው መከተል ያለብኝ? የትኛውን ፊልድ ነው ማጥናት ያለብኝ? ወደፊትስ የትኛው ፊልድ ነው እያደገ የሚሄደው? እንደዚህ አይነትና ጀማሪ ሰዎች ግልጽ የማይሆኑለት ጥያቄዎች ያሉባችሁ የእነሱን መልስ እያፈላለጋችሁ ላላችሁ ሰዎች ነው። የዛሬ ሳምንት ሮብ ቀን ልክ እንደናንተው አዲስ ወደ ቴክኖሎጂ ፊልድ የሚመጡ ሰዎች ያላቸውን ጥያቄ በዝርዝር ሰጥተውን የመለስንበት የኦንላይን የሆነ የኦፕን ሴሽን ዲስከሽን ነበረ። እዛ ዲስከሽን ላይ እነዚህ ሰዎች ይዘውት የመጡትን ጥያቄዎች ረጅም ሰዓት ወስደን አድረስ አድርገን ነበረ። በደንብ ግን በተለያየ ምክንያት፣ በስራ ምክንያት፣ በተለያዩ ምክንያቶች ግን ኢቨንቱን አቴንድ ማድረግ ያልቻሉ ሰዎች ስለነበሩ በድጋሚ ኢቨንቱን እሁድ ቀን በአካል ደግሞ ተገናኝተን ከተወሰኑ ሰዎች ጋር ተመሳሳይ የሆነ የኦፕን ሃውስ ዲስከሽን ኦፕን ሃውስ ነበረ። ያንን ኢቨንት ሙሉውን ኢቨንቱን ሪከርድ አድርገን ነው እንግዲህ ያቀረብንላችሁ። እዛ ኢቨንት ላይ ከተለያየ አንግል የመጡ ሰዎች ነበሩ። ከነርሲንግ ባክግራውንድ የመጣ ሰው ነበር፣ ከታክሲ ድራይቨር፣ ኡበር ድራይቨር፣ ከአካውንቲንግ፣ ከሼፍ ነበር፣ ሲቪል ኢንጂነር ነበር፣ ኮሌጅ ተማሪ ነበር። የተለያዩ ባክግራውንድ የነበራቸው ሰዎች ነበሩ። ሁሉም የተለያየ አይነት ጥያቄ ነበር ይዘው የመጡት። ለእነዚህ ጥያቄዎች የሰጠናቸው መልሶች ከሞላ ጎደል የሁላችሁንም የጀማሪ ሰዎች ጥያቄዎች ስለሆኑ የእናንተም ጥያቄዎች ናቸው ብለን ስለምናምን ነው ይህንን ቪዲዮ ሪከርድ አድርገን የለቀቅንላችሁ። ረዘም ያለ ቪዲዮ ነው። ከ2 ሰዓት በላይ ነው የወሰደብን ሁሉንም ጥያቄዎች ለማስተናገድ። ግን ለረጅም ጊዜ ለላይፍ የሚጠቅማችሁን ስትራቴጂ የምትፈልጉ ከሆነ 2 ሰዓት ምንም አይደለችም። በደንብ ጊዜያችሁን ውሰዱና እዛ ኢቨንት ላይ የተነሱትን ጥያቄዎች በደንብ እየሰማችሁ ከነመልሳቸው ኖት እየያዛችሁ ያልገባችሁ ነገሮች ከነበሩ በዚህ ኢቨንት ግልጽ እንዲሆንላችሁ ለማድረግ ሞክሩ። ሆፕፉሊ ሁላችሁንም ይጠቅማችኋል። መልካም ቆይታ። ዛሬ እዚህ ላይ መመለስ የምንፈልገው ነገር ሶስት ነገር ነው፣ ወይም 2 ለማጠናቀቅ ትችላለህ። አንደኛው ቴክኖሎጂ ፊልድ መግባት የምትፈልጉ ከሆነ የትኛውን ቴክኖሎጂ ፊልድ ብታጠኑ ነው ሪኮመንድ የሚሆነውን ቢለውን እንመልሳለን። ሁለተኛው ጆይን የምታደርጉትን ፊልድ ኮሌጅ ሄዳችሁ ብትማሩ ነው የሚሻለው፣ በራሳችሁ ብታጠኑ ነው የሚሻለው፣ ወይስ ሰፕሊመንታሪ ስሞል ኮርስስን ብትወስዱ ነው የሚሻለው? ሁለቱን ዲሳይድ እናደርጋለን። ይህንን ዲሳይድ ለማድረግ ግን እንደ ማያ የምንጠቀምበት አንግላችን ወይም ስትራቴጂያችን ለሎንግ ተርም የሚጠቅመን እቅድ የትኛው ነው የሚለውን በደንብ አይደንቲፋይ በማድረግ ነው። ሎንግ ተርም ማለት ኢትስ ናት ለ1 ዓመት፣ ኢትስ ናት ለ2 ዓመት፣ ለ10 ዓመት፣ ለ20 ዓመት ወዴት እየሄደ ነው ትራጀክተሪ። በዛ አንግል ስናየው ነገሮች ግልጽ ይሆናሉ ለበደንብ እንድትረዱት። አሁን እዚህ ውስጥ ያላችሁት ሜቢ 1 ወይ 2 ናችሁ አይቲ ፊልድ ምንድን ነው የሚለውን በደንብ ትሬንዱ እንዴት እየመጣ እንደሆነ የምትረዱት። ከውስጥ ስትሆኑ ግን ይታያል ወዴት እንደሚሄድ። ለምሳሌ እዚህ ውስጥ የሆነ ነርሲንግ ላይ የሚሰራ ሰው ካለ ስለ ሕክምና ፊልድ እንዴት ነው ፕሮግረስ እያደረገ ያለው ብዬ ብጠይቅ ከውስጥ ላለው ሰው ይታያል፣ ለእኔ ምንም የማይታይ። ከኛ አንግል ሲታይ ቴክኖሎጂ ፊልድ ወዴት እየሄደ ነው፣ የዛሬ 5 ዓመት የቱ ጋር ይደርሳል ተብሎ ይገመታል። የዛሬ 5 ዓመት በሚደርስበት ጊዜ እኩል ከቴክኖሎጂ ጋር መሄድ እንድትችሉ መድረሱ አይቀርም። የዛሬ 5 ዓመት ኤኒዌይስ መድረስ እንድትችሉ ለምን አትሊስት የ5 ዓመት እቅድ እናንሳና እንነሳ። በ5 ዓመት አንግል ስናየው ዋትስ ዘ ራይት ስትራቴጂ ብለን እንነሳ ነው ዓላማው። የ5 ዓመት ስትራቴጂ ከዚህ በፊት ሲወጣ ሰው የ5 ዓመት አይደለም የ30 ዓመት ስትራቴጂ ሲያወጣ ይከተል የነበረው መንገድ እስከ 12ኛ ክፍል ኮሌጅ ተማር፣ ኮሌጅ ግባ፣ በኮሌጅ ዲግሪ ያዝ፣ ለ30 ዓመት ስራ ሪታይር ታደርጋለህ። እንደዚህ ሁሉም ሰው ይጠቀምበት የነበረው ስትራቴጂ ይሄ ነው። ሴፍ ስትራቴጂ ነበር። አሁን ግን ሴፍ አይደለም እሱ ስትራቴጂ።
በየቦታው የምትሰሙት ኮሌጅ ዴት ነው። የኮሌጅ ዕዳ ኮሌጅ ገብተው የከፈሉ ሰዎች ወይም ደግሞ ይሄ ካሪየር ይሰራል ብለው አስበው ካሪየራቸውን የጀመሩ ሰዎች ለምሳሌ አካውንቲንግ ፊልድን መውሰድ ትችላላችሁ። ኦል ኦፍ ኤ ሰደን ከአካውንቲንግ አሁን ሽፍት ማድረግ አለባቸው። ለምን? አካውንቲንግ የሚባለው ፊልድ ራሱ ከገበያው እየወጣ ነው። አካውንቲንግ ፊልድ ላይ ጓደኛ ያለው ሰው አለ የምታውቁ ከሆነ አካውንቲንግ ፊልድ እየወጡ ነው አይደል? ለምን? አውቶሜትድ ሆነ። በቴክኖሎጂ ምክንያት አውቶሜትድ ሆነ። ኖ ዋን ኒው እኔ ራሴ ውስጡ ሆኜ እንደዚህ በፍጥነት አውቶሜትድ ይሆናሉ ፊልዶች ብዬ አልገመትኩም የዛሬ 7-8 ዓመት። ኖ ዋን ፕሪዲክትድ ዚስ። አሁን ደግሞ የመጣው እንኳን ለእንደዚህ አይነት ሰው አይደለም ለገቨርንመንቶች ራሱ ኢትስ ኤ ሂውጅ ሾክ የአርቲፊሻል ኢንተለጀንስ ነገር። ኖ ዋን ኤክስፔክትድ ስማርት የሆነ ኮድ ይጻፋል ብሎ ፒፕል ሃድ ሳም አይዲያ፣ ግን ክሊርሊ ይሄ ነገር ሀፕን ያደርጋል ብሎ ኤክስፔክት ያደረገ ሰው የለም። የዛሬ 10 ዓመት ወደኋላ ብትሄዱ አሁን እየተፈጠረ ያለው ምንድነው? ዶክትሬት ሊያጠና ራዲዮሎጂ ሊያጠና የዛሬ እንትን ዓመት 200,000 ብር ብድር ወስዶ ትምህርት የጀመረው ሰውዬ የ10 ዓመት የ20 ዓመት እቅዴ ብሎ 200,000 ብር ብድር ወስዶ እኮ ሲቀጠር 200,000 ብር እቀጠራለሁ ግራጁዌት እየከፈልኩ ብሎ ያወጣው ሰውዬ ኦል ኦፍ ኤ ሰደን በአንድ ሶፍትዌር ስራው ሪፕለስ ተደረገ። ራዲዮሎጂ የሚሰሩትን ማንበብ የሚሰራ ሶፍትዌር 2018 ላይ ቴስት ሲደረግ was much more accurate than the top radiologist in the world. ኮድ ነው የተጻፈ ኮድ ነው። ያንን ሁሉ ራዲዮሎጂ በ9 ዓመት ወስዶ ግራጁዌት ያደረገው ሰው አሁን ኮፒውን ሶፍትዌር ነው አይደል? ኮፒ ፔስት እያደረጋችሁ throughout the world quickly distribute ማድረግ ይቻላል። ኮዱን አንዴ ኮዱ ከተጻፈ ሬዲዮሎጂን ቴክ አውት አደረገ ኢሚዲየትሊ። ህክምና ፊልድን ስለ ዋትሰን ታውቃላችሁ? ዋትሰን ማለት የአይቢኤም አርቲፊሻል ኢንተለጀንስ ኮድ የሚጠቀም ህክምና ጋር ኢንተግሬት አድርገውታል። ዋትሰን ህክምና ዴዲኬትድ አይደለም፣ ግን ዶክተር ሲምፕተምህን ሰምተው ይሄን ያለብህ አይደለ፣ ስለዚህ ይሄን መድኃኒት ብትወስድ ይሄን ምግብ ብትበላ ብሎ ሪኮመንድ የሚያደርገውን ኮድ መስራት ጀመረ። አርቲፊሻል ኢንተለጀንስ ኮድ ሲምፕተሞቹን ስትሰጡት ራሱን የሚያስተምር ማለት ነው። አርቲፊሻል ኢንተለጀንስ ማለት ሌላ ምንም ማጂክ የለውም። ዴታ ብዙ ዴታ ስትሰጡት ከተሰጣችሁት ዴታ አስተምሮ ለኔክስት ጥያቄ ብትሰጡት ፕሪዲክት ማድረግ የሚችል ኮድ ማለት ነው። now that the artificial code is taking out doctors too. Automation already took out accountants. so የቀረው ፊልድ ምንድነው? የቀረው ፊልድ artificial intelligence ብቻ ነው። in 10 years የምታዩ ከሆነ not web development, not anything else. in 10 years web development በአሁኑ ዴቨሎፐር አይደል? in 10 years web development ራሱ artificial intelligence software ሪፕሌስ ይደረጋል። so 10 years ላይ ወደፊት ወስዳችሁ ፕሬዲክሽኑ ምንድነው ብላችሁ ብታዩ ወደኋላ everything is going to be automated through artificial intelligence codes. ይሄ ነው እውነታ። every single job ሶሉሽኑ ምንድነው? no one knows. ፕሮፖዝ እየተደረገ ያለው ምንድነው? ፖለቲክስ የሚከታተል ሰው አለ እዚህ ውስጥ? አንድሪው ያንግን የሚያውቀው ሰው አለ? okay so አሁን አንድሪው ያንግ ማለት is one of the democrats ለፕሬዚዳንት ረን የሚያደርገው ሰውዬ ነው። ዋና ፕላትፎርሙ ምንድነው? hey artificial intelligence and automation ወደዳችሁም ጠላችሁም is going to take out lots of jobs. like 30% of the workforce is in the next 5 years is going to be jobless. ወደዳችሁም ጠላችሁም what are we going to do? ምክንያቱም jobless የሆነው ሰውዬ chaos መፍጠሩ አይቀርም። ልጆቹን መብላት ሲያቅተው ማመፁ አይቀርም። ሲያምስ ገቨርንመንት 30% ፎርስ ከስራ ሲወጣ እንዴት ነው ያንን 30%ን ሰው እንዳያምጽ ማድረግ የሚችለው? ሶሉሽኑ ምን እንደሆነ ታውቃላችሁ? nothing we can do። ለእያንዳንዱ ሰው 1,000 ብር በወር እንስጥ። that's the front runner idea right now በገቨርንመንት ደረጃ። because of this disruption
because of this artificial intelligence ምን ማድረግ እንዳለበት የአሜሪካ መንግስት አያውቅም፣ የቻይና መንግስት አያውቅም። ኢሮፕ ታውት ሙሉ ለሙሉ ግራ ገብቶታል። ኢሮፕ በቴክኖሎጂ ፕሮግረስ ስላላደረገ እኛ አሁን ላይ ቆመን የኛ ኮሚኒቲ no one is talking about the revolution of artificial intelligence, no one. Okay, አምስት ዓመት እሱ የሚከተል ከሆነ የሚከሰት ከሆነ የዛሬ 5 ዓመት ለዛሬ 5 ዓመት እንኳን እንዘጋጅ ብለን ብናስብ what is the past? እሱ ነው አንገላችን። ሁሉም ነገር ሪኮመንድ ስናደርግ የምናየው በዚህ አይን ነው። የዛሬ 3 ወር ምንም አይታይም፣ የዛሬ 6 ወር ምንም አይታይም፣ የዛሬ ዓመት ምንም ላይታይ ይችላል። የዛሬ 5 ዓመት ግን ይታያል በእርግጠኛነት። በዛ አንግል እያየን የትኛው ነው የሚሻለው፣ የትኛው ስትራቴጂ ነው የሚያዋጣው የሚለውን እንመልስ። ቅድም ያልኳችሁን ጥያቄ የመጀመሪያው ነገር የትኛውን ፊልድ ነው ማጥናት ያለባችሁ የሚለውን ማለት ነው። የትኛውን ፊልድ ነው ማጥናት ያለባችሁ ሲባል አሁን እዚህ ጋር የዛሬ ኮሌጅ ተማሪ ስላለ እሱን እንደ ኮንፈርም እንዲያደርግልኝ I'll bring him to the conversation። 5 ዓመት እቅድ ይዛችሁ ኮሌጅ ዛሬ ልግባ ብትሉ what's going to happen is ኮሌጅ ስትገቡ ቤዚክ ፕሮግራሚንግ በመማር ትጀምራላችሁ። ቤዚክ ኮምፒውተር ምንድነው፣ ሜሞሪ ውስጥ የሚሴቭ የሚደረገው ምንድነው፣ ኦብጀክት ምንድነው፣ ዴታ ስትራክቸር ምንድነው፣ ጃቫ ምንድነው ተብላችሁ 4 ዓመት ወስዶባችሁ የዛሬ 4 ዓመት ፕሮግራሚንግ ቤዚክ ኮንሰፕትን አውቃችሁ ነው የምትወጡት ከኮሌጅ ግራጁዌት ስታደርጉ። ግን ከኮሌጅ ግራጁዌት አድርጋችሁ ስትወጡ ምን ሰርፕራይዝ እንደሚያጋጥማችሁ ታውቃላችሁ? ለካ እናንተ የተማራችሁትን ማርኬቱ አይፈልገው። ማርኬት ዲማንዱና ኮሌጅ እንደዚህና እንደዚህ ነው። አሁን ኮሌጅ ኢዝ ሁል ጊዜ 5-6 ዓመት ወደ ኋላ ነው። ሁል ጊዜ 5 ዓመት ወደ ኋላ ነው ኮሌጅ። ለአካውንቲንግ ፊልድ was not a problem፣ ምክንያቱም አካውንቲንግ በ5 ዓመት ውስጥ አንዲት ነገር ብትቀየር ነው። ለኢኮኖሚክስ was not a problem፣ ለኢንጂነሪንግ was not a problem፣ ለአይቲ ግን it's a huge problem። ምክንያቱም በአንድ ዓመት ውስጥ በጣም ብዙ ነገር ነው የሚቀየረው። የዛሬ 5 ዓመት ምንም የማናስባቸው ፕሬዲክት የሚደረጉ ብዙ ፊልዶች አሉ። ኮሌጅ ገና አእምሯቸው ውስጥ ራሱ ያልገባ አርቲፊሻል ኢንተለጀንስ፣ ብሎክቼን ኤንድ ቨርቹዋል ሪያሊቲ። ስለ ቨርቹዋል ሪያሊቲ ኮሌጅ ውስጥ ያስተማራችሁ ሰው ነበር? ስለ አርቲፊሻል ኢንተለጀንስ ማሽን ለርኒንግ ያስተማራችሁ ሰው አለ? አንድ ሌክቸር ላይ ኮንሰፕት ማሽን ለርኒንግ ኦኬ፣ ኢንትሮዳክሽን ቱ ማሽን ለርኒንግ። ዱ ዩ ፊል ኮምፎርታብል አሁን ማሽን ለርኒንግ ኮድ ጻፍ ብለህ? that's what I'm saying። አሁን ማርኬቱ ላይ እየተፈለገ ያለው ነገር እና ኮሌጅ ላይ እየተሰጠ ያለው ነገር there is a huge mismatch። yes የ5 ዓመት እቅድ አለኝ፣ 4 ዓመቱን ኮሌጅ ልማርና ልውጣ ብትሉ የዛሬ 5 ዓመት ማርኬቱ ዲማንድ የሚያደርገውና እናንተ የምታውቁት በጣም ሚስማች አለ። አርቲስት ካልሆናችሁ በስተቀር artist is not going to be replaced by artificial intelligence። artificial intelligence አሁን ለሁለት ይከፈላል። artificial intelligence ናሮ artificial intelligence እና general intelligence የሚባላል። ናሮ ማለት አንድ ታስክ ነው የምትሰጡት which is መንዳት ከሆነ መንዳትን ነው ማስተር የሚያደርገው። it doesn't know anything ስለ health። ራዲዮሎጂ ከሆነ ስለ ራዲዮሎጂ ነው። it doesn't know anything ስለ መንዳት። ናሮ አንድ ፊልድ ላይ ብቻ ነው ማስተር የሚያደርገው። አሁን ባለው ማሽን ለርኒንግ አጻጻፍ ሂደት ናሮ አርቲፊሻል ኢንተለጀንስ ነው ቢልድ ማድረግ የምንችለው። አርቲስት ግን ኢትስ ቢዮንድ ኢንተለጀንስ፣ ክሪኤቲቪቲ አለ። ክሪኤቲቪቲ መስራት አይችልም አሁን ባለው ሁኔታ አርቲፊሻል ኢንተለጀንስ። so if you're not going to be an artist, if you're not going to be a creator, ኮሌጅ ገብቶ ሌላ ፊልድ መማር it's a total waste። ኮሌጅ መግባት በራሱ ዌስት ነው፣ ወደ ኋላ ስለማን ሌላ ፊልድ መማር በራሱ the wrong decision አርቲስት ካልሆናችሁ በስተቀር። ሁለተኛው ትልቁ ሪዝን ደግሞ ምንድነው መሰላችሁ? ሌትስ ሴይ የሆነ ስራ ማርኬቱ ላይ 100,000 ሰው ስራ ፈልጋለሁ ብሎ አወጣ እንበል።
ማርኬቱ ላይ ግን 110,000 ሰው ኦልሬዲ ያንን ፊልድ መስራት የሚችል ካለ እናንተ እንደ አዲስ መጪ ስትመጡ ያንን ማርኬት ፔኔትሬት የማድረግ ቻንሳችሁ is lower than ማርኬቱ ላይ 10,000 ስራ ኖሮት ግን 1,000 ሰው ያንን ስራ መስራት የሚችል ያለበት ስራ ላይ የአይቲ ፊልዶች ኮንቲኒየስሊ ኤክስፓንድ እያደረጉ ነው። ኮንቲኒየስሊ ኤክስፓንድ የሚያደርጉት ወዴት ነው? ወደ አዲሶቹ ፊልዶች ወደ አርቲፊሻል ኢንተለጀንስ ሁሉም ነገር ወደዛ ነው የሚሄደው። አሁን ላይ ዲማንድ ያላቸው ፊልዶች አሉ ባይገኝ ሁሉም ነገር ወደዛ ነው የሚሄደው። እነዛ ኤክስፓንድ ያደረገው አዲስ ፊልዶች ማርኬቱ ላይ ስራውን የማይችሉ ሰዎች ያሉበት ፊልድ የቱ ነው? that's the most important thing። ክላስ ሲማሩ ኮምፒውተር ሳይንስ ተማሪዎች ጃቫ ነው የሚወስዱት። ጃቫ ነው የተማሩት። ጃቫ has been in the market for the last 25 years። ጃቫ ፕሮግራመር አሁን እኔ እሱ ወጥቶ በጃቫ ፕሮግራመር ልሆን ቢል no one is even going to talk to him። it doesn't matter የኮሌጅ ዲግሪ ቢኖረው፣ ምክንያቱም ከሱ ጋር ስራ አፕላይ የሚያደርገው ሰውዬ 14 ዓመት የስራ ልምድ አለው። it's very very unlikely በኮሌጅ በተማራችሁት አሰ ጃቫ ፕሮግራመር ስራ ማግኘት it's very unlikely። እኔ ማስተርስ የኮምፒውተር ሳይንስ ነው የሰራሁት፣ በጃቫ ስራ ማግኘት አልቻልኩም በማስተርስ ዲግሪ። it doesn't add up። ኮሌጅ የምትማሩትና የሚወራውና ማርኬቱ ላይ ስትመጣ ያለው ነገር የተለያየ ነው። እኔ ስራ ያስኩት የመጀመሪያው ለምንድን ነው? ዌብ ዴቨሎፐር ዩዚንግ ድሩፓል የሚባል ሲኤምኤስ አለ፣ ኮንተንት ማኔጅመንት ሲስተም። ለምንድን ነው በድሩፓል ስራ ያስኩት? ድሩፓል was the new addition to the market። እኔ ወደ ማርኬቱ ስገባ ኒው አዲሽን የሆነችው ላይ ካላተኮራችሁ ማርኬቱ 30 ዓመት የቆየው ላይማ why would they hire you? there are people 14 ዓመት ልምድ ያላቸው። so ፎከስ የምታደርጉት ሌዘር ፎከስ የምታደርጉት what is the new addition to the market highly in demand የሆነው ፊልድ የምትለውን አይደንቲፋይ በማድረግ ነው። ለበለዚያ ኖሌጁን ብቻ እንደፈለጋችሁ 4 ዓመት ፕሮግራሚንግ የምትማሩ ማርኬቱ ሳቹሬት ያደረገ ከሆነ you have zero chance። ሁለተኛው ኮሌጅ አትግቡ ብያለሁ አይደል? ኮሌጅ የማትገቡ ከሆነና ሾርት በአጭር ጊዜ አጥንቼ ስራ ልይዝ ብላችሁ የምታስቡ ከሆነ አይ እኔ በአጭር ጊዜ በ3 ወር ጃቫ ፕሮግራሚንግ ላጥና ብትሉ maybe you can write something በጃቫ ዌብሳይት መስራት ትችሉ ይሆናል። ግን ኮሌጅ ግራጁዌት ጠቅላላ የዛሬ 4 ዓመት 5 ዓመት ኮሌጅ የገቡ ልጆች ከናንተ እኩል ያንን ነገር መስራት እንችላለን ብለው ነው አፕላይ የሚያደርጉት። why would the employee hire you 4 ዓመት ኮምፒውተር ሳይንስ በማጥናት ጊዜውን ያጠፋ ሰው እያለ? ሁለተኛው ሚስቴክ ማድረግ የሌለባችሁ ነገር ምንድነው? የምታተኩሩበት ኮርስ ኮሌጅ ውስጥ የማይሰጥ መሆን አለበት። ስራ አፕላይ ሲታረጉ ከናንተ እኩል የኮሌጅ ተማሪ አብሮ አፕላይ ማድረግ የለበትም እዛ ፊልድ ላይ። ሼርፖይንት ሲባል ሰምታችኋል? ሼርፖይንት ለምንድን ነው የኛ ኮሚኒቲ ሰክሰስፉል የሆነው? ሼርፖይንት ኮሌጅ አይሰጥም። ሼርፖይንት የሚባል ኮርስ አለ? የለም። ሼርፖይንት አንድ ሶፍትዌር ነው፣ ኮሌጅ አይሰጥም። ማይክሮሶፍት ሼርፖይንት የምትባለውን ሶፍትዌር ሰርቶ ጨርሶ ለገቨርንመንት ኦፊሶች አሳምሮ this is the best thing you can have ብሎ አሳምኖ ስላሸጠላቸው ብቻ ዲፓርትመንት ኦፍ ሆምላንድ ሴኩሪቲ አዳፕትድ ሼርፖይንትን እና እኛ ውስጥ የነበርነውን ዴቨሎፐሮች ሄይ ሼርፖይንትን ተጠቅማችሁ ዌብሳይቱን ስሩ ሲሉን like no we don't like SharePoint so okay እናንተ የማትፈልጉ ከሆነ we're gonna hire ሌሎችን ሰዎች ብሎ ማስታወቂያ ሲወጡ ማንም ኮሌጅ ሼርፖይንት ትሬን የሚያደርግ የለም። ያኔ ኢትዮጵያኖች ሾርት ኮርስ የወሰዱ ኢትዮጵያኖች 3 ወር ልምድ አለኝ ካሉ it doesn't matter they are the most knowledgeable ሁሉም ሰው ዜሮ ከሆነ so critical ፖይንቷ ኮሌጅ ውስጥ የማትሰጥ ማርኬቱ ላይ ሃይ ኢን ዲማንድ የሆነች ፊልድ ምንድን ነች የምትለዋን አይደንቲፋይ ማድረግ ነው። ኮሌጅ ውስጥ የሚሰጥ ከሆነ ፎርጌት ማንም ከኮሌጅ ተማሪ እኩል እናንተ ተወዳድራችሁ በሾርት ተርም የሚቀጥራችሁ የለም። ኮሌጅ ውስጥ የማይሰጥ እንደ ፊውቸር ዲማንድ ያለው ፊልድ ነው አይደንቲፋይ ማድረግ ያለባችሁ። ኮሌጅ የተማሩት ጓደኞች ስራ ለማግኘት ምንድን ነው የሚያደርጉት? in addition to their degree ማርኬቱ ላይ ኢን ዲማንድ የሆነ ኮርስ ይወስዱና
ዲግሪውን just I'm not faking it I have a degree ለማለት እንደ ሰፕሊመንተሪ ነው የሚጠቀሙት። ስራ የሚያስይዛቸው ግን አሁንም ሾርት ኮርስ ነው። so ይሄንን ያነሳውላችሁ ለምንድን ነው መሰላችሁ? ስራው ስፔሲፊካሊ የሚፈልገው ነገር ፎከስድ ነው በጣም። እነዛ ፎከስድ የሆኑ ቴክኖሎጂዎች እናይ ነው አሁን ኮርስ የምትወስዱት መውሰድም ካለባችሁ 2019 ላይ the hottest in demand የነበሩትን ፊልዶች እኔ ራሴ አይደንቲፋይ አድርጌ ቪዲዮ ላይ ልኬላችኋለሁ አይታችሁታል። so hottest የነበሩት in demand react JS የሚባል ልክ እንደ አንጉላር አይነት የፍሮንት ኤንድ ዴቨሎፕመንት የምታደርጉበት ፍሬምወርክ ነው። አንጉላርም was highly in demand። ዴታ ሳይንስ ፊልዶች ዴታ ሳይንስ ላይ ዴታ አናሊቲክስም ቢሆን ዴታ ሳይንሱን ራሱ ፕሪዲክቲቭ ኮድ መጻፉን was really high in demand። and there is UX and UI የሚባል ፊልድ አለ እኔ ሪኮመንድ ያደረኩላችሁ። this one doesn't have coding UX and UI ኮድ artificial intelligence እያልክ እንዴት ነው ኮድ የሌለበት የምትመራው ካላችሁኝ መልሴ this is art። ይሄኛው ክሪኤቲቭ ፊልድ ነው። ይሄኛው የሰውን ልጅ የሆነ እንደ ሰዓሊ መሆን ብላችሁ አስቡት። ዲጂታል ሰዓሊ ዌብሳይት ስትከፍቱ ያምራል አያምርም? ኢንስታግራም ስትከፍቱ አይን ይስባል አይስብም? ኤክስፒሪየንሱ ለሰው የሚስብ ነው አይስብም? የሚለውን ኤክስፒሪየንስ እና ውበት መስራት is art. Art is never going to be taken out by AI. Never. So የአርት ፊልድ ላይ ከኮምፒውተር ጋር የተያያዘ ኢንተረስት ያላችሁ ሰዎች ካላችሁ it's good እናንተ you're safe። ሌላ ግን አርት ያልሆነ ፊልድ ሼርፖይንት በሉ ዳታቤዝ በሉ or any software drag and drop ክሊክ በማድረግ ብቻ ኮድ ሳትጽፉ የምትሰሩት ስራ አያዋጣችሁ። ለምን? የዛሬ 5 ዓመት አርቲፊሻል ኢንተለጀንስ ዴቨሎፐር እንድትሆኑ ፓዙ ላይ ያስቀምጣችሁ ነው። አርቲፊሻል ኢንተለጀንስ ዴቨሎፐር ማለት መጀመሪያ ከኮምፒውተሩ ጋር ማውራት መቻል አለባችሁ። ከኮምፒውተር ጋር ማውራት ማለት እኛ ስናወራ በአማርኛ ነው አይደል? ላንጉዌጃችን አማርኛ ነው። እዚህ ሀገር ስትመጡ ላንጉዌጃችሁ እንግሊዘኛ ነው ከአሜሪካኖች ጋር። ከኮምፒውተር ጋር ለማውራት ላንጉዌጃችሁ ፕሮግራሚንግ ላንጉዌጅ ነው። ሶ ወደዳችሁም ጠላችሁም ከኮምፒውተር ጋር ለማውራት you have to learn programming language። ቋንቋ ነው። ፕሮግራሚንግ ላንጉዌጅን መማር አለባችሁ። ምንድናቸው እነዚህ ፕሮግራሚንግ ላንጉዌጆች? PHP ሜንሽን አድርጓል ቀደም፣ ጃቫስክሪፕት፣ ጃቫ ራሱ፣ ፓይተን፣ አር ለዝርዝር ያልጨረሳቸው 100 ምናምን ይሆናል። እነዚህን በመጠቀም ነው ለምሳሌ ፓይተንን በመጠቀም አርን በመጠቀም ጃቫስክሪፕትን በመጠቀም ነው ማሽን ለርኒንግ ኮድ መጻፍ የምትችሉት። ግን ማሽን ለርኒንግ ኮድ ራይተር እንዲሆን የዛሬ 5 ዓመት ድረስ ማሽን ለርኒንግ ለመማር ከፕሮግራሚንግ ጀምሬ ያጠናው ሊሂድ ብትሉ ኮዲንግ ኦር ፕሮግራሚንግ ልክ ዋና እንደመማር ነው። ውስጡ ገብታችሁ ፕራክቲስ ካላደረጋችሁ በቲዮሪ ለምን 10 ዓመት አላስተምራችሁ ያወቃችሁ ይመስላችኋል እንጂ you actually cannot do it። the only way ፕሮግራሚንግን ማስተር የምታደርጉት በመስራት ፕራክቲስ በማድረግ ነው። so the right strategy እንዴት ነው ለሚቀጥለው 4 ዓመት ፕራክቲስ እያደረግኩኝ ራሴን በዛ ፓዝ ውስጥ ማስገባው የሚለውን ማሰብ ነው። በፓርት ታይም እየተማራችሁ በፓርት ታይም እያጠናችሁ there is no way በቀን 8-9 ሰዓት ፕራክቲስ የምታደርጉበት። so short term ወስዳችሁ ኮርስ ስራ ማግኘት ማለት it just means one thing እየከፈላችሁ በፓርት ታይም ከመማር ወደ እየተከፈላችሁ ፉል ታይም ወደ መማር መዞር ማለት ነው። ስራ መያዝ ማለት መጨረስ ማለት አይደለም፣ መጀመር ማለት ነው። እንደውም ስትረሱ ደብል ነው የሚያደርገው ኢሚዲየትሊ። ምክንያቱም ብዙ የኮምፒውተር ባክግራውንድ የላችሁም። you don't really understand
ዲፕ የሆነ ዴታ ስትራክቸር ምናምን በሶስት ወር ውስጥ እሱን ማስተር እንድታደርጉ አይጠበቅባችሁ። ግን ማርኬቱ ላይ ሀት የሆነች ፊልድ አጠናችሁና ስራ ገባችሁ ማለት እሷን ፊልድ ደሞዝ እያገኛችሁ በቀን 8 ሰዓት ኮምፒውተራችሁ ላይ ቁጭ ብላችሁ you're practicing to do what? To become an AI programmer in 5 years. አለበለዚያ የዛሬ 4 ዓመት የዛሬ 5 ዓመት ሰዎች ሼርፖይንት ሲያጠኑ ሼርፖይንት ዳታቤዝ ሲያጠኑ የተሸወዱት ነገር ይሄንን ነው። ዳታቤዝ has no path ወደ AI. ሼርፖይንት has no path ወደ AI. አሁን መጣና 2018-2019 ላይ ዳታቤዝም ሼርፖይንትም አውቶሜትድ ሆነ። የተማረ ሰው ዳታቤዝም ያጠና ሰው ስራ ለማግኘት it's extremely hard now. ዳታቤዝ አድሚኒስትሬተር ማ it's almost out. and 4 ዓመት ዳታቤዝ አድሚኒስትሬተር ሲያደርጉ አንድም ወደ ፕሮግራሚንግ እግራቸውን ሳያስገቡ almost they lost 4 years. so ወደ ፕሮግራሚንግ የማይወስዳችሁ መንገድ ከሆነ ኮዲንግን እየፈራችሁ ኮዲንግማ ለኔ ከባድ ነው እያላችሁ ወደ ኋላ ራሳችሁን እያያዛችሁ ከሆነ አይቀርላችሁም መጋፈጥ። ከባድ እኮ ደግሞ አይደለም። ከባድ አይደለም የምላችሁ ለምንድን ነው መሰላችሁ? ላይክ እኔ ስለማውቀው ሳይሆን ከባድ ማለት ኳንተም ፊዚክስ ነው። ከባድ ማለት ካልኩለስ ነው። ከባድ ማለት እንደዚህ አይነት ፊልዶች ናቸው። እንዴት ነው የምታውቁት? ካልኩለስ ሚድል ስኩል ሄዳችሁ ወይም 6ኛ ክፍል 5ኛ ክፍል ሄዳችሁ ብታዩ is not part of the curriculum። ወይም ደግሞ ኳንተም ፊዚክስ አያስተምሯቸውም 5ኛ ክፍል። 5ኛ ክፍል ነው አሁን ዌብ ዴቨሎፕመንት የሚጀምረው። ሚድል ስኩል ሰው የሚያውቅ ሰው አለ? 6ኛ ክፍል 5ኛ ክፍል እስቲ የሚማሩትን ጠይቋቸው። they know javascript, they know html, they know css። ለምን? ለነሱ የሚያስፈራ ነገር አይደለም። ላይክ እኛ ኮሚኒቲ ውስጥ ወይም ዓለም ላይ ነው ይሄ ነገር ኮድማ የሚለው ነገር የለባቸውም። ስለዚህ ስታሳዩአቸው ዘጌሬ ምንም ኮምፕሊኬትድ ነገር የለውም። የ6ኛ ክፍል የ5ኛ ክፍል ተማሪ ሶልቭ የሚያደርገውን ስኪል እኔማ ከብዶኝ የሚከብድ ነገር ነው አልችለውም ብሎ መፍራት ሁሉም ቦታ የሚያጋጥም ነገር I don't get it። ግን ልክ ጭራቅን እንደመፍራት ነው። it just doesn't exist ግን we just believe it። ግን ሪያሊቲው ግን ኮምፕሊትሊ የተለየ ነው። አንድ ኢኮኖሚክስ ስራ ያዙ ብዬ አሁን አሳይመንት ቢሰጣችሁ ኢኮኖሚክስ ለመማር የሚወስድባችሁ ብሬን ፓወር compared to IT ማስተር ለማድረግ probably 10 times more ነው የሚሆነው። ግን ኢኮኖሚክስ በእንግሊዘኛ ስለሚጻፍ አይ ነው እንግሊዘኛ no it's solid concept። IT ግን እማባናቀው ሳይን ብራኬት ምናምን እየተባለ ስለተጻፈ this is hard no ያቺን ብራኬቷን እና ሰማይ ኮሎናን ማስተር ካደረጋችሁ this is way easier። ግን ሰው አለርጂክ ነው ለኮዲንግ for some reason አለርጂክ ነው። so አለርጂክ ወደ ሆነው ወደ ፈራው ነገር just jump። that's the strategy። ሰው ወደሚሸሸው ነገር እናንተ ሂዱ። ብሬን ስትሬንግዝ ይጠይቃል ይሄ ስትራቴጂ። ግን ከኛ በላይ ብሬን ስትሬንግዝ ያለው ማን ነው? እኛ እንደ አፍሪካዊ ነው የማወራው፣ እንደ ኢትዮጵያ አይደለም። እንደ አፍሪካዊ እኮ ያሳለፍነው ነገር በደንብ ብሬናችንን ትሬን አድርጎታል። ሰው በብሬን ስትሬንግዝ ማነስ ብቻ የሚሸሸውን ፊልድ እናንተ አድቫንቴጃችሁ እሱ ስለሆነ ወደ እሱ ብትሄዱ ማርኬቱ ላይ ዲማንድ አለ። so with the goal of የዛሬ 5 ዓመት AI ዴቨሎፐር ለመሆን በጣም ረጅም ጊዜ ፕራክቲስ ስለሚወስድባችሁ 2-3 years ፕራክቲስ ይወስድባችኋል። 2-3 years እኮ ከተማርነው 12 ዓመት ተምረን 5 ዓመት ዲግሪ ተምረን ከዛ ማስተደምሩት እኮ 18 ዓመት ጋር ስታወዳድሩት 2-3 years is not a bad thing, is not a bad deal። ከዛ ወርዶ 3 ወር ብቻ ነው የምፈልገው ከዛ በላይ አልፈልግም የሚለኝን ሰው ግን ኦኬ we don't match። ስትራቴጂው ይሄ የምታስበው ነገር very short sighted። at least 3-4 ዓመት ራስህን
ለማየት ሞክር። ከቻልክ እስከ ጡረታ ድረስ አስብ እንዴት ነው ሪታየር ማድረግ። ካልቻልክ ከወረድክ 3 ወር ጋር ትምጣ። አትሊስት 5 ዓመት አስብ። 5 ዓመት ካሰብክ ኤአይ ፕሮግራመር እንዴት ነው የምሆነው? እሱም ከሆነ በቀን 8 ሰዓት ትሬን ለማድረግ ለሚቀጥሉት 5 ዓመታት እንዴት ነው ራሴን ማዘጋጀት የምችለው? that means እንዴት ነው በፍጥነት እየተከፈለኝ አይቲን ፕራክቲስ የማደርግበት ስራ ማገኘው? እሱ ማለት ሊትራሊ እንዴት ነው ፉል ታይም ተማሪ መሆነው ማለት ነው። ፉል ታይም ሰራተኛ መሆነው ሳይሆን ፉል ታይም ተማሪ መሆነው። ስራ ብትይዙም it's going to go away in 5 years. It's going to get harder ያኔ ሌላ ፊልድ መቀየር። ኢንስቴድ ኦፍ የዛሬ 4 ዓመት አሁን ዳታቤዝ ላይ የነበሩት አሁን ወጥተው ጃቫስክሪፕት እየተማሩ እንደሆነው፣ ሻርፖይንት ላይ የነበሩት አሁን ወጥተው ጃቫስክሪፕት እየተማሩ እንደሆነው ከመሸወድ ከዚሁ ስትጀምሩ ተጋፈጡት። አንዴ ከፊት ከሆናችሁ ትልቅ አድቫንቴጅ ነው ያለው። ምንድነው መሰላችሁ አድቫንቴጁ? ኤኒቲንግ የሚሰራው የፕሮግራመር ኖሌጅ የሚፈልግ ነገር is designed dependent on ፊት ለፊት ባሉት ሰዎች ኖሌጅ ላይ። ፊት ለፊት ያሉት ሰዎች በቀላሉ አንደርስታንድ ያደርጉታል ወይ ብለው ዲዛይን ነው የሚያደርጉት እና ለፊት ለፊት ላላችሁት ኢዚ ነው። ሶ ትግሉ የሚቀጥለው 4 ዓመት ውስጥ ፊት ለፊት እንዴት ነው በጣም ኤአይ ላይ ሌላው ጠቅላላ ወደ ኋላ ይቀራል። trust me on this because it's ግልጽ ነው። ሱፐር ክሊር። ኮሌጅ ውስጥ ግልጽ ነው፣ ግልጽ አይደለም ኤአይ ዘ ፊውቸር ነው። ከዚህ ጋር ስታዩት it's super clear። ወደዛ ፓዛችሁን እንዲያስጀምራችሁ አትሊስት ፕሮግራሚንግ ኮንሰፕት የሚያስይዛችሁን ሾርት ኮርስ ያዙና ግራችሁን አስገቡ። ለምሳሌ ሪአክት ብያችኋለሁ ወይ አንጉላር ብያችኋለሁ አይደል? ሪአክት እና አንጉላር ጃቫስክሪፕት ላይ ዲፔንድ ያደረጉ ላይብራሪዎች ናቸው። ጃቫስክሪፕት ማወቅ አለባችሁ። ጃቫስክሪፕት ማወቅ ደግሞ ማለት ፕሮግራሚንግ መማር ማለት ነው። ኦብጀክት አለው፣ ክላስ አለው፣ ፈንክሽን አለው፣ ቫሪያብል አለው፣ ኦፕሬተር አለው። ኤቭሪ ፕሮግራሚንግ ላንጉዌጅ አንድ አይነት ስትራክቸር ነው ያለው። አማርኛ ከተማራችሁ በኋላ እንግሊዘኛ መማር ከባድ እንደሆነው አይደለም። ፕሮግራሚንግ ላንጉዌጅ ሁሉም ኦልሞስት አንድ አይነት ስትራክቸር ነው ያላቸው፣ አንድ አይነት ግራመር ነው ያላቸው። ጀስት ሳይኖቹን ብቻ ነው ሲንታክሶቹን ብቻ ነው የምትቀይሩት ወደ ሌላ ፕሮግራሚንግ ላንጉዌጅ ስትሄዱ። እንደ ማረጋገጫ እንዲሆናችሁ ምን ኤግዛምፕል ልስጣችሁ መሰላችሁ? እኛ ክላስ ውስጥ እያለ አስተማሪያችን he gave us an assignment እና መልሱን በ9 ፕሮግራሚንግ ላንጉዌጅ ኔክስት ዊክ ይዛችሁ ነው አለ እና 9 ፕሮግራሚንግ ላንጉዌጆች የሰጠውን ውስጥ እኔ ስማቸውን የማላውቃቸው ብዙ ነበሩ። ላይክ 4ቱን ስማቸው ስካላ ምናምን የሚባል ፕሮግራሚንግ ላንጉዌጅ ሰምቼ የማላውቃቸው። ፕሩፍ ሊያደርግልን የፈለገው ምንድነው? በአንደኛው ፕሮግራሚንግ ላንጉዌጅ መልሱን ማግኘት ከቻልክ the rest is just ሲንታክሱን ጉግል እያደረግክ ማስገባት ነው። በጃቫስክሪፕት ይሁን በፓይተን ይሁን ወደ ፕሮግራሚንግ ግራችሁ ከገባ ሌላ የትኛውም ላንጉዌጅ ቢመጣ it's not going to take you more than 15 days። so ግራችሁን አስገቡ። ሪአክት ብላችሁ ግራችሁን ግቡ፣ አንጉላር ብላችሁ ግራችሁን ግቡ። it's going to be challenging for the next 3 months ግን ማርኬቱ ላይ huge demand ስላለው you're going to pass it። this is a strategy። አሁን እቺን አልኩኝ እዚህ ላይ ተነስታችሁ እኔን አስቤ እዚህ ካላችሁ ማለት አይቲ ላይ ኢንተረስትድ ናችሁ ማለት ነው። ይሄን አስቤ ነበረ ግን ግልጽ ያልሆነልኝ ይሄኛው ፓርት ነው። ምን ላድርግ እዚህ ጋር ምናምን የሚለውን እንወያይ። አሁን እሱ ነው ዓላማው። ጥያቄዎችን አንድ ባንድ እንመለስ። በጥያቄ እንጀምር። እንግዲህ ያው እንትን ነው እኔ ሳስበው በተፈጥሮ የሆነ ተቀጥሮ መስራት አልወድም። ምንድን ነበር ያልኩት? ራሴ የሆነ አፕ ዴቨሎፕ አድርጌ ለምሳሌ ኢትዮጵያ ገባ ፕሮግራም ባጃጆች አሉ። ባጃጆችና ተሳፋሪዎችን እንዴት ነው የሚያገናኝ አፕ የምሰራው ምናምን የሚል ኡበር ባጃጅ ማለት ነው። እነሱ ያው ብቻ የሆነ ነገር እንዳልኩ የሰዎችን ችግር እያሰስኩ
ኢዚ ወይ በስልካቸው እንዲያገኙት የማድረግ ስራ ሰራለሁ ብዬ ስላሰብኩኝ ነው። ግን አይ ቲንክ የሆነ ነገር ቀድሜ ማድረግ ያለብኝ ነገር ሆኖ ካንተ ገለጻ ያ የሩቅ ህልሜ ሆኖ ይቀመጣል። ቅድም እንዳልኩ 5 ዓመት ስራ ወደ ስራ መግባት ነው ብያለሁ አይደለ? የ7 ዓመት ስራ ደግሞ ከስራ መውጣት ነው። እኔ አሁን የራሴ ኤጀንሲ አለኝ። የራሴን ኤጀንሲ ከ2016 ጀምሮ የራሴን ኤጀንሲ ኖረን ማረግ። ኤጀንሲ የሚሰራው ምንድነው? ቢዝነሶች አሉ። ለምሳሌ ፋርማሲ ሊሆን ይችላል፣ ኦር ሐኪም ቤት ሊሆን ይችላል። 80 ምናምን ኤምፕሎይ ካላቸው የነሱን አይቲ ዲፓርትመንት ረን ማድረግ ከፈለጉ አንድ ዴቨሎፐር በ150 ሺህ ብር በ140 ሺህ ብር እየቀጠሩ 10 ዴቨሎፐር ከሚያሰሩ ወይ 5 ዴቨሎፐር ከሚያሰሩ የነሱን የአይቲ ዲፓርትመንት ረን እንዲያደርግላቸው ለኔ ኤጀንሲ አንተ ስራልን ብሎ አውትሶርስ ያደርጋሉ። እኔ አሁን ኤጀንሲው ስላለኝ ዴቨሎፐሮች ስላለኝ የነሱን እንትን እየተቀበልኩኝ መስራት ይችላል፣ ስኬል ማድረግ ይችላል። ለምንድን ነው እኔ ጋር የሚመጡት? ዋነኛው ሪዝን ምንድን ነው መሰለህ? የDHS.gov ሊድ ዴቨሎፐር ነበር ሬዚናል የዩኒቨርሲቲ ኦፍ ሜሪላንድ ሆም ፔጃቸውን የሰራላቸው እሱ ነው። የኢፒኤ ዴቨሎፐር ነበረ። ባክ የሚያደርገኝ ሬዚሜ ስላለኝ ነው። አንተ አሁን እንደዛ ኤጀንሲ ልሁን ብትል why would they trust you? You have to put in the work ለሚቀጥሉት የተወሰኑ ዓመታት። ቢዝነስ ነው አንተ እያሰብክ ያለው ኢንተርፕረነርሺፕ። it's the right path ግን እንደ አይቲ ሊዱ አንተ መሆን ሆነ ሳይሆን አይቲ የሚችል ሰው ወይ እንደኔ ደረጃ አይቲን አንደርስታንድ የሚያደርግ ፓርትነር ይዘህ ቢዝነሱን ማሰብ ትችላለህ። አንተ ግን የአይቲውን ሄድ መሆን ከፈለክ ግን you have to understand what goes on into app development. You have to understand what goes on. ሆስት አድርገው ብለህ እንዴት ነው ውስጥ የምታደርገው? አሳምረው ብለህ እንዴት ነው የምታደርገው? You have to put in the work መጀመሪያ which is going to take you a couple of years. ግን አልቲሜትሊ ሁላችሁም ዳይሬክሽን ወደዛ ሊሆን ደስ ይለኛል። ኢንተርፕረነርሺፕ ግን ስለ ኢንተርፕረነርሺፕ አናወራም አሁን። ኦኬ የምንጀምረው ከመማሩ ነው። ሌላ ጥያቄ ግዳጅ ጥያቄ መጠየቅ እንደገና ልምጣ። ምክንያቱም አሁን አንዳንድ ጊዜ አሁን እኔ ተፈጥሮዬ በቃ ምንም ነገር መማር ይገባኛል ብዬ አለ ጭንቅላቴ ውስጥ። ግን በሌላ ነገር ጎበዝ ነኝ። ግን ስለ አይቲ ሳስብ ምንድን ነው የምችለው? አሁን ኮምፒውተር ራሴን ጠይቄው አውቃለሁ። ፌስቡክ መግባት እችላለሁ፣ ዩቲዩብ መግባት እችላለሁ፣ የአንዳንድ ክሬዲት ካርድ መግባት እችላለሁ፣ ኢሜይል መግባት እችላለሁ። ከዚህ ያዘለለ እውቀት የለኝም። ድፍረቱን እንዴት ነው የምናመጣው? የሆነ ግድግዳ ነው አሁን ለኔ ለአንተ አሁን እንደሚታየው ለውቅያኖስ የሚታየ ነገር አሁን ይሄ ጃቫም ራሱ ማለት ምን ማለት እንደሆነ አለ ምን ማለት ነው ጃቫ ማለት የሆነ ነገር። ስለዚህ አሁን ያ እንትኑ ግን ትማር ይገባኛል የሚለውን ወኔ ይዤ መጣሁ እንጂ ከስክራች እንደምጀምር ተማሪ እንድታውቀኝ እፈልጋለሁ። ምንድን ነው መሰለህ ጭራቅ መፍራት ያቆምኩበትን እድሜ ታስታውሳለህ? ጭራቅን እንዴት ነው መፍራት ያቆምኩት? ውሸት ነው ብያለሁ። ኤግዛክትሊ ስትራቴጂው አንድ አይነት ነው ስትራቴጂ። ኮድና ጭራቅ አንድ አይነት ናቸው። ፍርሃት ፓርት it doesn't exist። የሆነ ሰዓት ላይ ግን ተጋፍጠህ ጨለማ ቦታ ላይ ቆመህ እስቲ ጭራቅና ንካኝስ ካላልክ ድረስ you're never gonna get over that ያኛው ፍርሃትን የጭራቅን ፍርሃት። ኦር ዋና የምትችል ከሆነ እንደማትሰምጥ የምታምነው ውሃ ውስጥ ገብተህ when you know how to float ነው። ከውጭ ሆነ ላሳምንህ አልችልም አትሰምጥም ብዬ ስትገባ ግን ታውቀዋለህ። the only way ፍርሃትን የምታልፍበት በመግባት ነው። ይሄ ኮምፒውተር ሳይንስ ምክር አይደለም፣ ሳይካትሪ ነው። ፍርሃት የሚታለፈው በመጋፈጥ ነው። ኤሊቬተር የሚፈራ ሰው ኤሊቬተር እንዳይፈራ የምታላምደው ምንድነው? እጁን ይዘህ ኤሊቬተሩ ቀስ እያደረግህ ተወስደዋል። ሲፈራ ይመለሳል። ከዛ ጠጋ ይላል። አንዴ ከገባ በኋላ ግን ኤሊቬተር ይሄ ነው እንዴ? አንዴ ኤሊቬተር ስለማትፈራ ምንድን ነው የሚያስፈራው ብለህ ይገርምሃል። ግን ኢትስ ብሬን ውስጥ ያለ ጌም ነው።
ኤሌቬተር ውስጥ መፍራት ሎጂካል ነው እንዳትል የስድስተኛ ዓመት ልጅ የስድስተኛ ክፍል ተማሪ ልጅ ኤሌቬተር ውስጥ ሲገባ ያንተ ከፈራ ብሬን ውስጥ እንዳለ አይገባም። ኤግዛክትሊ ዛት የስድስተኛ ክፍል ተማሪ ነው ኮድ ውስጥ ዘሎ ገብቶ ማስተር እያደረገው ያለው። ብትሸሸው እኮ አታመልጠው። የዛሬ 4 ዓመት በግድህ ትገባለህ። በግድህ ለምሳሌ ምን ተከሰተ መሰላችሁ? የኢትዮጵያ ኮሚኒቲ ፓወር ምንድን ነበረ? ኢን ዘ 80s መጣ ኮሚኒቲው አዳምስ ሞርጋን ላይ ሬስቶራንትን ቴክ ኦቨር አደረገ። ሬስቶራንት ሃርድ ወርከር ስለነበሩ ኦነሮቹ ስትሪቱን ቀየሩት። ሲቀይሩት ሌላ ኮሚኒቲ ሲመጣ ስትሪት ላይ ሄዱ፣ ስትሪቱን ቀየሩት። በቃ ፌመስ እየሆኑ እነ ኢትዮጵያኖቹማ የነኩት ከተማ ይቀየራል። ሲልቨር ስፕሪንግ መጡ፣ ስትሪቱን ቀየሩት። ኦል ኦፍ ኤ ሰደን ቴክኖሎጂ መጣና ሬስቶራንትን ገደለው። what happened now ሬስቶራንት ቢዝነስ አትርፋማ አይደለም ኤኒሞር። እኛ ግን የኛ ኮሚኒቲ ሬስቶራንት ላይ ዲፔንደንት ስለነበረ አሁንም ሌላው ሰው ብር መስራት ሲፈልግ አሁንም እየሄደ ሬስቶራንት እየከፈተ ነው። አሁንም ሬስቶራንት እየከፈተ ነው። ኡበር ኢትስ ዳሽዶር ምናምን ዴሊቨሪ የፕሮፊትን 20% ስለሚወስዱብህ ሬስቶራንት ቢዝነስ ዳዝንት ወርክ ኤኒሞር። ከዛስ ሌሎኞቹ ደግሞ ሬስቶራንት ላይ ያልነበሩት ታክሲ was hard የዛሬ 15 ዓመት። ኡበር መጣ፣ ቴክኖሎጂ መጣ። የኛ ኮሚኒቲ ስታክ አረገ፣ ከቴክኖሎጂ ጋር ሙቭ አላደረገም። ከታክሲ ወደ ኡበር እስኪዞሩ እኮ ብዙ ጊዜ ነው የወሰደበት ሰው። አሁን ኡበር ደግሞ እቺን አጋጣሚ ሳይ የነጂዎችን አድቫንቴጅ በደንብ እየመጠጠ እየወሰደ ነው። ሰው የኛ ኮሚኒቲ ቴክኖሎጂው ጎድቶታል። ሃርድ ወርከርነታችን ሁሉ ነገር እያለ እንዳለ ግን ቴክኖሎጂውን አይኑን ይዞ አላይም አልሰማም እያለ ነው። ሰው ሬስቶራንቱም ላይ ገደለው፣ ታክሲውም ላይ ገደለው። ኮሚኒቲያችንን ይዞ የወረደው ቴክኖሎጂ ነው። ቴክኖሎጂ ውስጥ ተውም የሚገባው ደግሞ በምንድን ነው? ታክሲ ውስጥ እና ሬስቶራንት ውስጥ የገባው በምንድን ነው? ታክሲው ሰው የያዘው ሰው ሰክሰስፉል እንደሆነ ሳይ ሬስቶራንት ውስጥ ያለው ሰው ሰክሰስፉል እንደሆነ ስላየ ነው አይደል? የተወሰነ ሰዎች ተያይዘን አይቲ ውስጥ ገብተን ኢት ወርክስ አለን ሁሉም ይከተላል። ትረስት ሚ። ግን የመጀመሪያዋ ስቴፕ ግን የሆነ ደፋሮች ያስፈልጋሉ። ላይ ፊት አውራሪዎች ምናምን ድበል የሆኑ ደፋር ኮሚኒቲውን ይዘው የሚነሱ ሰዎች ያስፈልጋሉ። ጨራቃ የማይፈሩ ሰዎች። that's you're gonna be dealing with that on your own። ግን ምንም የሚያስፈራ ነገር እንደሌለው ግን ደግሜ እነግርሃለሁ። ስለማውቀው ሳይሆን የስድስተኛ ክፍል ልጆች ስለሚችሉት እነሱ ነው ሪፈረንስ ደግሜ የማነሳለሁ። yes it might take you a month, 2 months, 3 months, a year, 2 years, 5 years. what other options do you have? የዛሬ 5 ዓመት ወደዚህ ከመምጣት you might as well start learning now። እሱ ነው ፖይንቱ። ፈርተው አይቀርልህም። you might as well እንደዛ ዳይሬክሽን። የዚህ ሀገር ሰዎችም ይፈሩታል ኮድን። ለርን ቱ ኮድ የምትል ትሬንድ ትዊተር ላይ ታችሁ ከሆነ እንደ ኦፌንሲቭ ነገር ታይታ ነበረ። ሶሻሊ ኢንሴንሲቲቭ እናንተ ስማርት ስለሆናችሁ ኮዲንግ ስለቻላችሁ ለርን ቱ ኮድ ብላችሁ ለሰው ታወራላችሁ ብሎ ሴንሲቲቭ ካልቸር የቢል እየተደረገ አይደል ብሎ ሴንሲቲቭ ሆኖ ነበረ ሰው። ግን ለርን ቱ ኮድ is the right thing አሁን learn to code። ወደድክም ጠላህም የዛሬ 10 ዓመት የዛሬ 10 ዓመት በፊት learn to read ያልካቸው ሰዎች ማንበብ አንፈልግም ካሉ what happened to them now? ይቀራሉ። learn to code። ስራ አገኘህበትም አላገኘህበትም that's the only way። so jump at something, jump። ማንም ሰው ኮዲንግ ተምሮ የሞተ ሰው የለም። ኮዲንግ ተምሮ ያልተሳካለት ሰው so jump, that's the only way። ደፋር ስላልከው ሙስሊም በጣም ደፋር ድፍረት ልንገራችሁ ብዬ ሼፍ ደመቀ እባላለሁ። ለብዙ
ዓመት ሼፍ ነኝ። ግን አንተ ያልከው ነገር ትልቅ ነገር ስለሆነ ነው በጣም አፕሪሼት ነው የማደርገው። ይሄን ነገር 20 years ago somebody አሁን እንደዚህ ቢነግረን ነው ትልቅ ነገር ነው። አሁን እዚህ ያለነው ለራሳችን እንኳን ባይሳካ ሌሎች ሰዎችን ይሄን ኢንፎርሜሽን ብንነግራቸው ገና ያን የሆኑ ልጆችን ቢካንቼ ላይፍ ከኛም አልፎ ማለት ነው። እና ዛሬ ገና ኮምፒውተር የአዲስ አበባ እንደመጣ በጣም ልጅ እያለሁ ለገሃር ሲቢኤስ ነው ምናምን ብሎ ብቻ ለገሃር መርከብ ድርጅት ህንፃ ላይ አዲስ ኮምፒውተር ቤት ተከፍቶ ጆይን አደረኩኝ ማለት ነው። አስራ ሁለት ክፍል ነበር። I was good ዶስ እና ወርድ ነበር ተማረ early days I was good እና በጣም ገባኝና ከዛ ለዚህ ነው ጊዜ ነው የማጠፋው አልኩና I thought that is computer በቃ ወጣው ማለት ነው። ምክንያቱም እንዳንተ እንደዚህ ጋይድ የሚያደርግ ሰው ስላልነበረ ማለት ነው። ቤተሰባችን ማንም የሚያውቅ ሰው የለም ታውቁት ማለት ነው። ግን በልቤ ውስጥ የሆነ ነገር ዜር something እና every time ስቀመጥ ዩቲዩብ ምንም ሳይ I learn too much about computers and never stop በጣም ሰፊ ነው። ግን ላይፍ ወደ ሌላ እንግዲህ ወሰደኝ እና አሁን ፋይናሊ ግን እሱ ካነሳው ነጥብ ጋር ምን አደረኩኝ 5 years ፕላን ያዝኩኝ ልክ እናንተ እንደምትለው ማለት ነው። እና I have to learn Python coding አልኩና ፓይተንን ጀመርኩኝ የዛሬ ወር ከ15 ቀን አካባቢ። ከምንድን ነው መማር የጀመርኩት? ኮርሴራ የሚባል 49 ብር ብቻ ተከፍሎበት ኮርስ አለ ዩኒቨርሲቲ ኦፍ ሚሽጋን ነው ኮርሱን ወስደው። ከዛ በፊት ግን ጉግል ላይ እዛው ኮርሴራ ላይ ጉግል 3-4 ሰርቲፊኬሽኖችን ሰራ። ግን ዌስት ኦፍ ታይም እንዳይሆን ኮምፒውተር ሳይንስ ስለሆነ ብዬ ወደ ፓይተን ወስኜ ፓይተን ላይ ብቻ ማለት ነው። እና እንደተባለው እንደ ጓደኛ ነገር ሆነኝ እንትኑ ኮዲንጉ ቻሌንጁ ምናምኑ ነጥብ ስትሳሳት የሚመጣው ነገር ነው ኤቭሪ ኢንዴንት ምናምን ማረጋት በቃ ኤቭሪቲንግ አይ ስታርቱ እና አሁን ኤቭሪዴ ኮድ ካላረኩኝ አይ ጀስት ፊል የሆነ ይደብረኛል እና ቁጭ ብዬ ባይገባኝም ነው የምለው እና አይ ጀስት በጣም ነው የሚወስደው ወደ ውስጥ ማለት ነው። እና ቀስ እያለ ታይም ጊዜ ይወስዳል። ግን አንዴ ክሊር እየሆነ ሲሄድ ይጎላል ማለት እና እኔ አሁን ኮክ እና ፍሮንት ዴስክ ሙቭ አደረኩ ለዚህ ስራ ብዬ ጉድ ሼፍ ግን በጣም እናውቃለን ኮዲንግ በጣም ከሞደል የተነሳው አትሊስት ቢያንስ ከኮምፒውተር ጋር ውላለሁ የቢሮውን ቢሮክራሲ እያወቅሁ እሄዳለሁ ብዬ ወደ ፍሮንት ዴስክ መጣሁ። ፍሮንት ዴስክ ስገባ ልክ የዛሬ ምናምን ዓመት ታክሲ ነዳ ነበር። ልክ ኡበር ቴክኖሎጂ እንዴት እንደወሰደው ለመመስከር ነው። አሁን ፍሮንት ዴስክ ኤአይ ምን እየወሰደ መጣ። ሰዎች በስልካቸው ቼኪን ያደርጋሉ ወደ ሩም ማለት ነው። they don't have to come to you እንዴት ከቢዝነሱ እያወጣ ነው። ቁልፍ አላቸው እዛው ስልክ ላይ አይመጡም ወደ አንተ። ሲወጡ ደግሞ ከሩማቸው ክፍል አልጋቸውን ከቴሌቪዥን ላይ ቼክ አውት ያደርጋሉ። አሁን ያው ሰው በዚህ ሰርቪስ በዚህ ፊልድ እንጀራ ሲበላ የኖረ ሰው ከ1-2 ዓመት በኋላ out of business ነው ማለት ነው። 30% of the American workforce is going to be out of job in 5 years or less. ይኸው እዚህ ጋር እንግዲህ ምስክር እንግዲህ ተነጋግረን አይደለም በሱ ጋር ተፈጠረ። በዚህ ሂደትም ነው ማለት አንድ ጨምርልህ ታክሲ ነዳለሁ ዲሲ የዲሲ ታክሲ ካሽ በስተቀር የክሬዲት ካርድ ፋሲሊቲ የለው። በጣም ነበር የሚያናድደው እና የሆነ ሰው ትዝ ይለኛል መጥቶ በአበበ በለው ሬዲዮ አዘምኑት ቴክኖሎጂያችሁን ከአሜሪካ ስቴቶች ኋላ ቀር ማለት የዲሲ ታክሲ ነው። ከስተመር በጣም ነው አቢዙ የሚሆንባችሁ። ሰውየው ክሬዲት ካርድ ከፍላለሁ ሲል ካሽ ካላላችሁት እሱን ይዞ እንደገና ኤቲኤም ለቲኤም ስትዞር ተጨማሪ ታስከፍለዋለህ ምናምን ተባልና ቢባል ሰው አልሰማለ በቃ አልወጣለ ከዛች ከለመዳት እቺ ዋን ወይ እሷ አሁን እንዳልኳችሁ ነው። እቺን አይነት ላይ እኛ ኮሚኒቲ ላይ ያለችውን ፍርሃትና እኔ ቴክኖሎጂ 666 ነው ያለኝ ሰው አለ። እቺን ነገር ፋይት የምናደርገው እኛው ነን። የምናሸንፈው ግን እዚህ ያላችሁ ጠቅላላ 100K+
ደሞዝ በአመት መስራት ከጀመራችሁ they will change። አንድ ጥያቄ ይጨርሳል እና ወደ ሉጣ ከንቱ እና ምን አልኩኝ በቃ አሁን አገር ቤት ራሱ ከዚህ ከመቆጨት የተነሳ እህት አለች ኢንጂነር የሆነች የጨረሰ ፉል ታይም አሁን ወደ አይቲ ስራ እኔ አይ ዊል ሳክሪፋይ እየተማረ በቃ አሁን ሺ ስኮሪንግ ጉድ ምንድነው ትምህርት ራሱ አሁን አገር ቤት ልጆች እንደዚህ መማር ሲያቅታቸው ሲበተሩ ምን ሲሉ ኦንላይን የሚማሩበት ቦታ ቢኖር በየአመቱ ጋፕ ምናምን አይኖራቸውም። ገባ አገሩን በሙሉ አንድ ሰው ማስተማር ይችላል። 10 አስተማሪዎች ሁሉንም ሰው ማስተማር ከዚህ ቁጭት በጣም ስለነበረኝ አሁን አንተ ልጠይቀው የምፈልገው ዋናው ፖይንት doing Python is it the right way or I have to switch to something else and okay learn? That's my question. So this is the right question. Ultimately, yes, it's the right path. Python መማር ለምን ወደ AI የሚወስድ ፓስ ስለሆነ ማለት ነው። ግን እቺን ፖይንት በደንብ ስማኝ። ግን ፓይተን የዛሬ 3 ወር ማስተር የማድረግ ቻንስ ግን 0 ነው። ኦር ፓይተን አውቀህ ጃንጎ የሚባል ፕላትፎርም አለ፣ በዛ ዌብ ዴቨሎፐር የመሆን ቻንስ እና በጃንጎ ስራ የማግኘት ቻንስ is very less። አሁን ፍሮንቲንግ ቴክስ ላይ ቁጭ ብዬ ነው እየተማርኩት ያለው ብለኸኛል አይደለ? ጎልህ ግን ስራ ላይ ቁጭ ብለህ ፕሮግራሚንግ ለመማር ከሆነ ለምሳሌ በ4 አመት እናቀረው የዛሬ 4 አመት ጎበዝ የፓይተን ኤአይ ዴቨሎፐር ለመሆን ነው ያቀድከው እንበል። በቀን 8 ሰዓት ፎከስ አድርገህ ለ3 አመት ብትሰራ እሱን አቺቭ ታደርጋለህ እንበል። አሁን ስራ ላይ ሆነ በቀን 8 ሰዓት 4 አመት የምታጠፋበት ኦፖርቹኒቲ የለህም። እሷን ለማለፍ በአጭር ጊዜ በቀን 8 ሰዓት ስራ የምትሰራበት ቴክኖሎጂ ሪሌትድ የሆነ ስራ የምትሰራበት ስራ ብታገኝ ይከፈልሃል። ሶ ኖ ሞር ፍሮንት ዲስክ ላይ ተቀመጥም ትሰራለህ which means ትማራለህ in 4 years ጎል ላይ ትደርሳለህ። በተዘዋዋሪ ጎሉ እዛ ጋር መድረስ ነው፣ ግን ይሄኛው እየተከፈለህ ነው የምትማረው። ስለዚህ ምንድናቸው እነዛ መማሪያ ናቸው? እነዛ ፊልዶች ማለት ደግሞ አንደኛ አሁን እናወራለን ወደ እሱ ጋር ስንሄድ ሌሎቹ ጥያቄዎች ግን ደጋግሜ የሚያነሱዋቸው 2020 ጀመርን አይደል? 2019 ላይ አዲስ የመጡና ሃት ኢን ዲማንድ የነበሩ ፊልዶች ምንድናቸው? ሪያክት፣ አንጉላር፣ እነዚህ ፊልዶች ናቸው ሃት የነበሩት። እነሱ are the right strategy። እችላቸዋለሁ ወይ? yes ትችላቸዋለህ። 3 ወር ይሰድብህ፣ 4 ወር ይሰድብህ፣ 5 ወር ይሰድብህ፣ 6 ወር ይሰድብህ፣ 7 ወር ይሰድብህ። ከጀማሪ ነው የሚጀምረው ልበልና ግን 7 ወር ስራ ይዘህ የሚቀጥለውን 3 አመት እየተከፈለ አይቲ ደግሞ አሪፍ ነው። ጀማሪ የጀማሪ የአካውንቲንግ ተቀጣሪ ሲቀጠር 50,000 60,000 ነው የሚቀጠረው። ጀማሪ አይቲ ሲቀጠር ሚኒመም የምታገኙት 70,000 80,000 ነው። 50,000 ማለት ነው አንዳንዴ ኮምፒውተርን አካውንቲንግ 40,000 ምናምን ይሆናል። ደሞዙ ሪላቲቭሊ ከገበያው ይሻላል። ስለዚህ አሁን ያላችሁን ስራ ሪፕለስ አድርጎላችሁ ፉል ታይም ተማሪ እንዲያደርጋችሁ ነው ሾርት ኮርስ የምትመርጡበት ምክንያት። የትኛውን ላጥና? Python yes it's the right thing to learn ግን the strategy to learn Python should be ውስጥ ለመግባት የሚጠቅመን ኮርሱን መርጠሃል። ኦኬ ጥያቄ አንሳን ጥያቄ ነው ዲስከሽን ነው ማለት ነው። ተቀል ነው የመጣው እሱ ሲመጣ ሲያሳይ እንዲያውቃል ለምን ታብዬ ነው ማቲል እና ያስተምራሉ ብዬው ነበር እንደቀል ማለት ነው። ግን እዚህ ከመጣው በኋላ በጣም ላይክ ስትናገረው ስለኔ ፊልድ ውስጥ ስላለው ፉል ፒክቸሩ በጣም ኪ ሆነ ላይክ ዲስከሽን በጣም ትክክለኛ ቦታ ላይ ያለው ስፔሻል ቴክኖሎጂ ለመግባት ለሚፈልግ ለምሳሌ እዚህ ጋር ብትሄዱ ወደ ጎን ምናምን ዳይስ እንዳሉ በአጭር ጊዜ በ3 ወር ምናምን ላይካን መማር ይቻላል ስራ የሚያስገኝ ለጊዜው። ግን እኔ አሁን የሰጠኝ ኖሌጅ በጣም የወደድኩት ወደ ስራ ለምስገብቼ አሁን አካንጌ ለአሁን ስራ ማግኘት ይችላሉ። በጃባ ማግኘት ይችላሉ። ግን ይሄ 5 ፕላን ያለው to the AI what kind of jobs ይዘህ የተማር ወደዛኛው ወደ ቢግ
for the long run ያልኩት በጣም key like I'm so glad I'm here and now then I remember like and react this is more technical like react remark react ብላይ ነበር አሮ ካስተውስ ጋር ሲመጣ react ላይ አንድ ታይም ብዙ ኬራ ነበር አሁን ሳልገባ ኢንዱስትሪ ውስጥ ከገባው በኋላ ነው react የዩዘር ፌስ ላይብራሪ የጃቫስክሪፕት you keep saying react ግን react ስትጠቀሙ it's like in the logic level like ያው አንተ ከበጽፈው you leverage already functionality I'm guessing እንደዛ react ተማሩ ስትል basically just need to know how to use it and the react ብላይ ነው በፊት ግን ስት አለን አንደርስታንድ አነበራቸው react ብዬ ነገርኩ የዛሬ አመት ነው አይደል አመት ራሱ ያባል so እንደዚህ ነው የምላችሁ አሁን እኔ ያኔ we knew react was going to be the top player ገና ማርኬት ውስጥ እየገባ ነው የዛሬ 2 አመት react ገብተ ቢሆን አሁን ደግሞ 160 ነው ቢያንስ ግን ያልገባኝ ፓርት ወደ like ለአምስት ወደ ፊቸር ስታሱ ማሽን ለርኒንግ ምን አጥጎን ምን ዋት አሁን ቢጎለኝ ምን like ማሽን ለርኒንግ በሰክተር በማራው like I know you gave me the say teach me that I know how to code method ነው ተመጠቀሙ ምናምን ግን ቢጎለው ጎሉ ለኔክስት አምስት አመት ስራ ቦታ ላይ ሆኜ እየሰራው እያለ ምኑ ነው ታው እየተማርካሪ ያከል አምካም የሪአክት ስፔሻሊስት react በደንብ መጠቀም መቻል የጨመረ ይመጣል እንጂ በመሃል ላይ ስጠራቸው ምናምን ማሽን መጥራቱን ምናምን ፕሮግራሚንግ ጃቫን ስናውቀው ራሱ ኦልሬዲ ሜተድ ኮዲንግ ምናምን ኦልሬዲ ስለተማሩ የቱ which one ምኑ እንዴት ነው ያልገባኝ ማሽን ኮንሰፕቶቹ የቱ ጋር ነው ተከላማው so machine learning ማለት በፕሮግራሚንግ ላንጉዌጅ የምትጽፈው ራሱን ሊያስተምር የሚችል ኮድ መጽሐፍ ማለት ነው ማሽን ለርኒንግ ማለት እሱ የተጻፈው ኮድ ራሱን ማስተማር የሚችለው ኮድ ነው መጨረሻ ላይ AI የሚባለው so AI ለመስራት ራሱን የሚያስተምር ኮድ መጻፍ አለበት ራሱን የሚያስተምረውን ኮድ ለመጻፍ ፕሮግራሚንግ ላንጉዌጅ ማወቅ አለበት ፕሮግራሚንግ ላንጉዌጅ ማለት ጃቫ ሊሆን ይችላል ጃቫስክሪፕት ሊሆን ይችላል C# ሊሆን ይችላል C ሊሆን ይችላል C++ ሊሆን ይችላል ይሄንን ለመጻፍ ፕሮግራሚንግ ላንጉዌጅ ታውቃለህ ወይ የሚባለው ደግሞ በደንብ ፕሮፌሽናሊ ኦብጀክት መፍጠር ትችላለህ ወይ ክላስ መፍጠር ትችላለህ ወይ ነሬት ማድረግ ትችላለህ ወይ መጥራት ትችላለህ ወይ የሚለውን ማወቅ ነው እሱን ወይ አፕሊኬሽን ዴቨሎፐር ሆነ ወይ ሞባይል ዴቨሎፐር ሆነ ወይ ሪአክት ዴቨሎፐር ሆነ እሷን ፓርት ማስተር ማድረግ አለብህ ሶ ሪአክት ዴቨሎፐር ስትሆን ፕሮግራሚንግ ስኪልህን ነው የምታዳብረው ፕሮግራመር መሆንህን ስኪል ከዛ ማሽን ለርኒንግ ላይ ስትገባ የምትማረው ኮንሰፕት አለ እንዴት ነው ማሽን ራሱን ያስተምር የሚችል ኮድ መጻፍ አለ የሚለው ደግሞ ሌላ ኤዱኬሽን ነው እሱ ግን is highly dependent on your programming skill so መጀመሪያ ፕሮግራሚንግ ስኪልህን ነው ማዳበር ያለብህ እሱን በሪአክት እያዳበርክ ትሄዳለህ database ብትሰራ or wordpress ብትጠቀም or ምናምን የለውም ፕሮግራሚንግ ስኪል yes you can build a website ግን you're not እያዳበር ማለት ነው ከዛ የዛሬ 2 አመት ማሽን ለርኒንግ መማር ብትጀምር አንድ ነገር አትሊስት የተወሰነች ነገር አይደንቲፋይ የሚያደርግ ከ7 እና ከ10 ቁጥር ሲሰጠው ማቴማቲካል ነገር እንኳን ያስፈልገው ግን የሆነ ነገር የሚያስፈልገው ነገር ለአበሻ ቤት ላይ ያልተሰራ AI ብትሰራ ልጆች የሚያስተምር ነገር then የዛሬ 4 አመት you're an AI developer saying you can choose the problem you want to solve እዛው በኋላ እዛ ላይ ወደዛ ትሄዳለህ ግን ሪአክት የምትማርበት ምክንያት it's just to learn program okay nice እንኳን መጣን ይላል እንትን አሁን አሜሪካ የሆነ ስትመጣ የሆነ ላይፍ ውስጥ ትገባለህ ለምሳሌ ነው የራሴን ኤክስፒሪየንስ ለመናገር የሶስት ልጆች አባት ነኝ የቤቱ ኃላፊ ነኝ የገቢ ምንጭ ነኝ so ይሄንን ነገር እንዴት ነው ማኔጅ የምናደርገው so የላይፍ ኩዌስችን ነው አይ ጥያቄ ሳይሆን I don't know ስኬጁልን እንዴት እንደምታደርግ አላውቅም so the same ጥያቄ IT ባይሆንና ትምህርት መማር አለብህ ብለህ አካውንቲንግ or ኢኮኖሚክስ እንዴት ነው ማኔጅ የምታደርገው ምንም ነገር ጥያቄ የለውም it's going to be harder አደምስ ሞርጋንን ቢልድ ያደረጉት የሬስቶራንት ኦነሮች የአሜሪካን ህዝብ ያስደመሙት
በቀን 18 ሰዓት ነበር የሚሰሩት። 18 ሰዓት ትሰራለህ በቀን? አሁን አትሰራም። so the answer is በቀን 16 ሰዓት አይኔ ከተገለጠበት አልጋ ላይ ደግሞ እስክትወድቅ be committed for the next 4 years. The only answer. ሌላ way የለም። ጸሎት ከሰራለህ I don't know. There is no other way. Just for the next 4 years, decide it's going to be war. And that's it. That's the only way. So class Monday to Friday ነው? የኛ ክላስ ስለኛ ክላስ እናወራለን። መጀመሪያ እዚህ ጋር የሌላችሁ ስለ ክላሱ ከማውራታችን በፊት ሞር ጥያቄዎችን እንጨርስና ስለ ክላሱ ስፔሲፊካሊ እናወራለን። ወይ ጥያቄዎችን እንጨርሰናል ስትል እሺ አሁን ሪያክት የሚባለው ምንድነው ማለት ነው? እሱ ማለት ግልጽ አልሆነልኝም። 4 ዓመት ይወስድብናል ማለት ነው ወይስ በሾርት ከት ጨርሰን ነው ከዛ ወደ ስራ ገብቶ ሾርት ተርም ኮርስ ስንመርጥላችሁ ክራይቴሪያ ያደረግነው ምንድነው መሰላችሁ? አንደኛው ቅድም እንዳልኳችሁ ዲማንድ አለ ወይ፣ ሁለተኛ ፊውቸር አለ ወይ የሚለው ነው። ሶስተኛው ክራይቴሪያ አንድ ጀማሪ ሰው በ3 በ4 ወር ውስጥ ኮንሰፕቱን ማስተር አድርጎት ስራ የሚያገኝበት እውቀት ላይ ይደርሳል ወይ የሚለው ነው ክራይቴሪያው። ሶስተኛው ሪአክትን ማስተር ለማድረግ ከ3 ከ4 ወር በላይ አይወስድብሽም። አይ ዶንት ኬር ለምን ኮምፒውተር ዛሬ የምትከፍቻቶኝ as long as you're dedicated you're going to master it. dedicated የምትለዋን አስመሪባት ከዛ እሱን ማስተር ካደረግሽ በኋላ relative to database administrator ስራ የማግኘትሽ ቻንስሽ በጣም ይጨምራል because React was the number 1 hardest field last year. number 2 ብለሽ ሌላ ካለ ለምሳሌ አንጉላር እንበለው number 3 ብለን ሌላ ካለ 17ኛ ላይ ያለ አለ 94ኛ ላይ database administration ሊኖር ይችላል። to choose 94ኛ ላይ ያለው is a wrong choice. why not go for the number 1? ለዛ ነው React የመረጥ ነው። it's the hardest ስለሆነ it doesn't guarantee that you're going to get it. Then it's the hardest, so you might as well go for it. The second hardest, okay. The third hardest, okay. Yeah, ግን 9ኛ ላይ 17ኛ ላይ ያለውን ከመረጥሽ ግን you're losing. why not? why? ሁሉም 3 ወር ከሆነ የሚወስድብሽ why not go for the top 1? ግን አሁን ምንም የአይቲ ባክግራውንድ የሚመስለው ከስካሽ ነው ስቴጅ ነገር ነው ይችላል ከዚህ ነው yes እና ምንም አይቲ ባክግራውንድ የለኝም ከዚህ እንዳልኩሽ ነው። አሁን ጥያቄውን ስለ ሪአክት እናድርገውና ወይ ስለ ጃቫስክሪፕት እናድርገውና ምንም አይነት ኮርስ ይሁን 6ኛ ክፍል ካሪኩለም ላይ ያለ ነገር ለመማር ስንት ጊዜ ይወስድብሽ? 6ኛ ክፍል የሚሰጥ ኮርስ ነው። እሱ ከሆነ አላውቅም 6ኛ ክፍል የሚሰጥ ምንኛውንም አይነት ኮርስ ማስተር ማድረግ ይችላል የምትሉ ከሆነ በእኔ አመለካከት 12ኛ ክፍል ከደረሳችሁ you should ኮሌጅ ያላችሁ ልጆች ናችሁ። ፍርሃቱ ብቻ ነው ያዛችሁ። አንዴ ከገባችሁ በኋላ you're going to freak out የመጀመሪያው ወር it's okay። ሁለተኛው ወር you're going to probably be like stressed it's okay። ታልፉታላችሁ ግን ስትረስ አይቀርላችሁ ሚኒማይዝ የትኛውንም ፊልድ ግቡ ስትረስ አይቀርም። the less stressful it is it's a wrong choice ማለት ነው። ምክንያቱም ሁሉም ሰው ወደዛ ነው የሚሄደው። የብሬን ስትሬንግዝ የማይጠይቅ ፊልድ የኛ ሜዳ አይደለም። like ጎበዝ ኳስ ተጫዋች ነው ኃይለኛ ኳስ ተጫዋች ነው። በሜዳ መጫወት እድል ሲኖርህ በሜዳ ነው አይደለም ተጫወተው። የኛ ሜዳ ብሬን ስትሬንግዝ የሚጠይቀው ፊልድ ነው። የሰው ሜዳ ነው ብሬን ስትሬንግዝ የማይጠይቀው ፊልድ። የሰው ሜዳ ነው ኮሚኒኬሽን ስኪል የሚጠይቀው ፊልድ። የኛ ሜዳ ኮሚኒኬሽን ስኪል የማይጠይቀው ብሬን ስትሬንግዝ የሚጠይቀው ፊልድ ነው። እናንተ እኮ ብታስቡት እኮ አፍሪካ ውስጥ አደጋችሁ ማለት በተለይ ኢትዮጵያ ውስጥ አደጋችሁ ማለት 97 ምርጫ ላይ ያልነበረ ሰው የለም ይሪንታ ነበር። ሰው 97 ምርጫ ላይ በስናይፐር ተሾተ ምናምን ሲባል ነው ያለፍነው። ብሬናችን the rest of the world ከሄደው ትሬኒንግ በላይ አልፏል። ያንን ትሬኒንግ ያለፉት እዚህ ሀገር ውስጥ ያሉ ሰዎች ሶልጀሮች ብቻ ናቸው። እኛ አልፈናል። that means
እንደ ክብደት አንሺ ብታዩ ብሬናችን ጡንቻው ቢመዘን this is like ጡንቺስት ብሬን። ጡንቺስት ብሬን ይዛችሁ ዋና አትወዳደሩ። ጡንቺስት ብሬን ይዛችሁ የእናንተ አድቫንቴጅ ያልሆነ ፊልድ አትወዳደሩ። ወደ ክብደት ማንሳቱ ተወዳደሩ። ክብደት ማንሳቱ ማለት ከበድ ያለ ፊልድ ላይ ነው። AI ፕሮግራም እርግጠኛ ነኝ እኔ ለአንቺ እርግጠኛ ነኝ። እኔ ግን ሌላ በስራ አድቫንቴጅ በስራ ለምታየኝ አድቫንቴጅ ፓት ከሆነ ብዙ ሰው ስለማያውቀው አንደኛው አድቫንቴጅ እሱ ነው። ሁለተኛ ድፍረት ይፈልጋል። ሶስተኛ ግን ዴዲኬሽኑ ቀላል ነገር አይደለም። ዝም ብሎ እኔ ሶፍትዌር ቴስቲንግ ተምሬያለሁ እና አይ ኢንጆይድ ኢት ለ4 ወር የተማረው ግን ሰውየው ሲናገር ኢት ዋዝ ሃት እና እንደዚህ ነበር። እኔ ግን ያው እሱ እንዳለው ላይፍ ቤተሰብ ምንም ማኔ ስለማድረግ ለእውቀትም ብቻ ነበር የምማረው። ብዙ ሰዎች ስራ በዛ ይዘዋል። ግን አሁን ያድል እንደዛ አይገኝም። በዛ ወቅት እንዳገኙት ማለት ነው ከ5 ዓመት በፊት እንደነበረው እና ዴዲኬሽኑ እንደዚህ ዝም ብሎ ሳይሆን በጣም ኃይለኛ ዴዲኬሽን ነው የወሰዱት። ስራ ትተው ሁሉ ነው ሆቴል ገብተው 3 ወር 4 ወር ቁጭ ብለው የተማሩ ልጆች 3 ወር ኃይለኛ ዴዲኬሽን ነው። አዎ እና ኃይለኛ ዴዲኬሽን አለ። 3 ወር ለምን 24 ሰዓት አይጠናም? ህይወትን ለመቀየር 3 ወር is not ኃይለኛ ዴዲኬሽን። ኤግዛምፕል ልንገርህ። እኔ ኤሌክትሪካል ኢንጂነሪንግ ነው ያጠናሁት ዲግሪ ያለ ስማር ባህር ዳር ዩኒቨርሲቲ። I used to think ጎበዝ ሰራተኛ እንደሆንኩኝ። ዶርሜ ያለ ልጅ አለ። እኔ ዶርም ነው በስም ነው የምንደረደረው። እሱ ልጅ ጠዋት 6 o'clock ነው ከእንቅልፉ የሚነሳው። ላይብራሪ የሚወጣው ጠዋት 4 o'clock ነው። 2 ሰዓት ነው የሚተኛው። ሲነሳ ጊዜ እንዳይወስድበት ጫማውን ሳያወልቅ ነው የሚተኛው። አንደኛ ግሬድ ያመጣው ልጅ ዲፓርትመንት ውስጥ እሱ ነው። that's hard work for 5 years non-stop. that's hard work, not 3 months. so የሃርድ ወርክ ዴፊኒሽናችንም ሪዲፋይን ማድረግ አለብን። እኛ በእኛ ዴፊኒሽን 1 ሰዓት መቀመጥ I work hard no. ሃርድ ወርክ ዴፊኒሽን ያ ያነገርኳችሁ ነው። ጫማ ለማሰር ጊዜ የለኝም ብሎ ነው ጫማውን ሳያወልቅ የሚተኛው። እያሰቡ ካልመጡት እኛ ተሽለናል እኮ አሁን ይሄንን ማወቅ አለብን። የዴዲኬሽኑ አንዱ ፓርት እኮ ነው ይሄ ዝምታት። ሰዎች እኮ መምጣት እየፈለጉ አልመጡም። that's a good start ግን ከገባ በኋላ it's going to require dedication until for the next 2-3 years. so ዴዲኬሽኑ አይጎልም። ምክንያቱም እንዳልኳችሁ ነው ታክሲ የሚነዱ ኮሚኒቲያችንን ይሁን ለሊት እየነዱ እኮ ነው የሚሰሩት። that's dedication. ሬስቶራንት ረን ያደረጉትን ከተማዎችን ቢልድ ያደረጉትን ኮሚኒቲያችንን ይሁን 18-20 ሰዓት እየሰሩ ነው ቢልድ ያደረጉት። that's dedication. so I don't think dedication ይጎለናል ብዬ አላስብም። ግን in the wrong field ነው ዴዲኬሽናችን። ታክሲ ላይ ሬስቶራንት ላይ not AI ላይ ሲሆን ኮሚኒቲው ይቀየራል። ጓደኞችን አማክሬ ነበር። ምን ማጥናት እንዳለብን ስራ ላይ ያሉ ልጆች አሉ እና ስለ ሼር ፖይንት ብዙ አውርተው ነበር እና እሱን ነገር እንዴት አሁን ካልካቸው ነገሮች ጋር ስለ ሼር ፖይንት ደግሜ ላንሳለን። ሼር ፖይንት is one software. ማይክሮሶፍት ወርድ አለ አይደል? ልክ ማይክሮሶፍት ወርድ እንደሚባለው ማይክሮሶፍት ሼር ፖይንት የሚባል ሶፍትዌር አለ። ወርድ ታይፕ ለማድረግ ነው የምትጠቀምበት አይደል? ሼር ፖይንት ዌብሳይት ለመስራት የሚጠቅምህ ሶፍትዌር ነው። and ወርድ ላይ ማይክሮሶፍት ወርድ ላይ ምንም የምታየው ኮድ የለም አይደል? ሼር ፖይንት ላይ ምንም የምታየው ኮድ ሳይኖር ዌብሳይት መስራት ትችላለህ። so that's good አይደል? ግን it's one of the crappiest products. እኔ አሄደ እንደ ኤግዛምፕል ልንገር። የዛሬ 2013 ላይ ዛሬ 7 ዓመት ማለት ነው ዲፓርትመንት ኦፍ ሆምላንድ ሴኩሪቲ ውስጥ ኒም የሚባል ዲፓርትመንት አለ። ማይክሮሶፍት ኮንቪንስድ ኒምን እና ወደ ሼር ፖይንት ዙሩ ብሎ አሳመነ። ወደ ሼር ፖይንት ዲፓርትመንቱ ዞረ። ሼር ፖይንት ዴቨሎፐር ለመቅጠር was a challenge 2013 ላይ ቻሌንጁን ስላየው እኔም በማውቃቸውን አበሾች
2012 ነው AI ሪቮሉሽን የጀመረው። 2013 ላይ didn't say እኔ ራሴ ሰውን ሪኮመንድ አደረግ ነበር ሼርፖይንት አሁን ሀት ነው ሼርፖይንት ግቡ ምናምን እያሉ ገቡ። they were successful ለምን ሀት ነበረ ዲማንዱ ሼርፖይንት ገቡ 100,000 ብር 110,000 ብር ስራ ያዙ 2013 2014 2015 ከዛስ ይሄ አሁን ያልኩ ኒም ራሱ ሼርፖይንት ለቀቀና ወደ ሌላ ሲኤምኤስ ሄደ። ብዙዎቹ የገቨርንመንት ኤጀንሲዎች ሼርፖይንትን አቆሙ መጠቀሙም ራሱ ትሬን ያደረጉት ሰዎች ኦልሬዲ ሳቹሬት አድርገውታል ማርኬቱ። አሁን ቀጣሪዎቹ ሼርፖይንት ብቻ ታውቃለህ አይደለም አሁን ሌቨሬጅ ያለው እነሱ እጅ ነው። do you also know የሚል ሪኳየርመንት አለ። do you also know JavaScript? do you also know CSS? do you also know የለችም አሁን do you also know ማለት plus SharePoint is not expanding, which means any የግል ካምፓኒ SharePoint-ን ተጠቅሞ ዌብሳይቱን የሰራ አታገኝም። ማይክሮሶፍት ዊንዶውስንም ሆነ ኦፊስን ለገቨርንመንት ስላሳመነ SharePoint-ም አናዘር አሪፍ ፕሮዳክት ብሎ ስላሳመናቸው ነው እንጂ ሪል ፕሮዳክቱን ቴስት የሚያደርግ ሰው ማይክሮሶፍት SharePoint-ን didn't buy. የግል ቦታ ላይ SharePoint ስራ ማግኘት አትችልም። yes ይቀልሃል but it's a wrong decision. ኮላፕስ እያደረገ ያለ ማርኬት ላይ መሄድ ወይ ኤክስፓንድ እያደረገ ላይ ነው መሄድ ያለብን። ኮላፕስ እያደረገ ላይ ያለ መሄድ ኦልሬዲ ማርኬቱ ሳቹሬትድ ነው። ኮላፕስ ከሆነ ያደረገው እንደዚህ ያለ ተቀጠሩ ሰዎች ካሉ እንደዚህ ሲል እነሱ እርስ በርሳቸው እየተፎካከሩ ነው። now they have more experience ካንተና it's very unlikely ላንተ penetrate አድርገህ ለመግባት do you also know የምትባለውን ይዘህ ከመጣ ነው ላይ ጃቫስክሪፕት ይችላለሁ ካልክ እነሱ ጃቫስክሪፕት ማቅረብ ስለማይችሉ you might get a chance ግን እሱም is going to collapse very soon. database SharePoint please don't go there. in addition to ጃቫስክሪፕት ከያስክበት SharePoint ይጠቅምሃል። in addition to የምትል ከሆነ ጃቫስክሪፕትን የምትማር ከሆነ you might as well go to React ሌላኛው አድቫንቴጅ ምንድን ነው መሰለህ? የሪአክት ቀጥሎ ያለው ሪአክት ኔቲቭ ደግሞ የሚባል ሌላ ፍሬምወርክ አለ። አንድ አይነት ነው ከሪአክት ጋር አሰራሩ ኮምፖነንት ምናምን ቢልድ የምታደርግበት። ግን ሪአክት ኔቲቭ ሪአክቱ የዌብ አፕሊኬሽን ፍሮንት ኢንዱን ለማሳመር ነው። ሪአክት ኔቲቭ ግን ባክ ኢንድም አለው። ምን ማለት ነው መሰለህ? እሱ አንድ ጃቫስክሪፕት አንድ ሪአክት ተጠቅመህ ዌብ አፕሊኬሽን መስራት ትችላለህ። iOS አፕ መስራት ትችላለህ። አንድሮይድ አፕ መስራት ትችላለህ። አንድ ፍሬምወርክ ተጠቅመህ there is no other framework እንደዛ በአንድ ኮድ ሶስቱንም አፕ የሚያሰራህ። እስከዛሬ ዌብሳይት ስትሰራ ወይ በጃቫ ወይ በፒኤችፒ ወይ ምናምን ትሰራለህ። አንድሮይድ አፕ ስትሰራ በጃቫ ትሰራለህ። iOS አፕ ስትሰራ በስዊፍት የሚባል ፕሮግራሚንግ ላንጉዌጅ ነው የምትሰራው። አንድ ገና የሚባል ካምፓኒ ሶስቱም አፕ አለው አይደለ? ዌብሳይት አለው፣ አንድሮይድ አፕ አለው፣ iOS አፕ አለው። that means ሶስት የተለያየ ኖሌጅ ያላቸው ዴቨሎፐሮች አላቸው። ማኔጅመንት አንድ ጃቫ ዴቨሎፐር የሚቀጥሩ ከሆነ ጃቫውን ማኔጅ የሚያደርግ ደግሞ ሲኒየር ዴቨሎፐር ያስፈልጋል። so the whole other team ለiOS the whole other team ለዌቡ the whole other team ሪአክት ይሄንን ሶስቱን ኮምባይን የሚያደርጉበት ኦፕሽን ስለሰጣቸው ነው ባንድ እንደዚህ የተፈረቀው። ኢንቱ የስ ደግሞ ወደ ሪአክት አፕሊኬሽን ዴቨሎፐር ይሄዳል። so ፖቴንሻሉ እያደገ የሚሄድ ሞባይል አፕሊኬሽን ላይ ማቆም የለብንም። ኤአይ እስክትደርስ አታቆም፣ ማቆም የለብንም። ያቆማል ሰው ዳታቤዝ አድሚኒስትሬሽን ስራ ሲያገኝ ያቆማል። የዛሬ 4 ዓመት አሁን ተመልሶ ጃቫስክሪፕት እየተማረ ነው። it's a wrong way ለማቆም ኤአይ እስክትደርስ አታቆም። So good. How do you know like hot corner how long lasting them? So you predict. ከውጭ ሆነ ስታየው predict trajectory ታያል። So the trajectory, how fast are people adapting it and how fast are people leaving it ብለህ ስታየው ሪአክትን አዳፕት ያደረገ ሊቭ እያደረገ ያለ ሰው የለም። So the trajectory it's just growing. ትራጀክተሪው ላይ በመተራስ ነው ፕሪዲክት የምታደርገው።
የፓይተንንና የሪያክትን ትራጀክተሪ ብታይ just shooting up. So it's very unlikely it's going to collapse. ምክንያቱም shoot up አደረገ ማለት it's expanding. next year more ሰው ይፈልጋል፣ next year more ሰው ይፈልጋል፣ next year more ሰው ይፈልጋል። አሁን ላይ ውው ብሎ ክፍተት አለ። So that's because of the AI? No, it's because of the React. አሁን የነገርኩ it's because it allows you to build web application and mobile application. That's why React is shooting up. Plus, the owner, the company which released React is Facebook. So there is a big billionaire company which actually backs it up. So let's not shoot up together. ይህን ጥያቄ ምንድን ነው? አውቶሜሽን ሲስተም አለ እዚህ ሀገር የተሰራበት እንደሆነ አላውቅም። አውቶሜሽን እኮ ነው ብዙውን እየገደለ ያለ መኪና ቦታ በርገር የሚሰራ አውቶሜሽን አለ። ከኤአይ አንጻር ሳይሆን ለምሳሌ ማኑዋል የነበሩ ፕሮጀክቶችን ማኑዋል አሰራሮችን ወደ ዲጂታል ማምጣት። በርገር ኪንግ አሁን አውቶሜሽን there is no intelligent code, it's just ድር ነው የሚያደርገው። እጅ የነበረው ሮቦት አውቶሜትድ ነው። አውቶሜሽን is not smart. አውቶሜሽን it's just እንደዚህ መንቀል መሰካል ሰው ቆሞ ይንቀል ይሰቅል የነበረውን ሮቦትን መንቀል ሲል that's automation. AI ግን ነቅዬ መሰካት አለብኝ እንዴ ብሎ ማሰብ ሲኖርበት ማሰብ የሚችሉት ሰዎችንም መተካት ሲኖርበት that's AI. Automation is now replacing more people. ቅድም ሆቴል ሲስተም ያለ it's not AI, it's automation. It's automation. ነው አይ እኔ ሳራ ነበር አውቶሜሽን ሲስተም እዚህ ሳይሆን ኢትዮጵያ ያለው ማለት ነው። ለክሊኒካል ለሆቴል ሆስፒታል እንደዛ ነገር እዚህ ከመጣው በኋላ ግን ኤአይ እዚህ ነው እኔ የተማርኩት እንጂ ግቢም ተማሪ ያለው አንድ ኮርስ ወስጃለሁ ኤአይ የምትል ብዙ አይዲያ የለኝም ስለሱ። አሁን እዚህ ከመጣው በኋላ ኤአይን ብትማር እንደ አውቶሜሽን ነው። ምክንያቱም አውቶሜሽን ስንሰራ የነበረው እዛ ሆስፒታል ሲስተም ከሆነ ይሄ የሪፖርቲንግ ሲስተሙን ራን የሚያደርገውን በሰው ነው። በቃ አንድ ሰው እንደዚህ ላቦራቶሪ እንደዚህ የሚል ፕሮጀክት አይነት ነገር ነበር እና እዚህ ከመጣው ኤአይን ወደዚህኛው ስራ ስታመጣው የዛ ነው እንትኖራል ያደረገው። ኤአይ እና አውቶሜሽን ልዩነቱ ምንድን ነው መሰለህ? አውቶሜሽን is procedural, which is ይሄ ከሆነ ይሄ ይሁን፣ ይሄ ከሆነ ይሄ ይሁን፣ ይሄ ከሆነ ይሄ ይሁን፣ ይሄ ከሆነ ይሄ ይሁን የምትለው ፕሮሲጀራል ስቴፕ ካለው ይሄ ይሁን የምትለውን ሰው ከሚያደርገው ይልቅ ወይ ሮቦት ወይ ሶፍትዌሩ እንዲያደርገው ማድረግ ነው which is procedural. AI ግን is not procedural. ለምሳሌ ቅድም የሰጠው የሐኪም እንትን አለ አይደለ? ራጁን የሆነ ሰው ራጅ አንስተህ ፎቶ ብትሰጠኝ ይሄ ከሆነ ይሄ እንዳትለው የየሰው ኦርጋን እያንዳንዱ የተለያየ ነው። ሶ ፕሮሲጀራል አይደለም። ኤአዩ ልክ እንደ ሰው አይን አይቶ ይሄማ ብሎ አስቦ አይ ይሄኛውማ እንደዚህ ብሎ ስለተነሳ ነው እንጂ በሽታ አይደለም ብሎ መወሰን አለበት። እንዲወሰን ምን እንደዚህ ብሎ ሰው ሲነሳ እንዴት ነው የሚመለው የሚለው ማወቅ አለበት አይደለ? እንደዛ ብሎ የተነሳ ሰው ዴታ ፊት ታደርገዋለህ እንዲያውቅ። ማሽን ለርኒንግ ማለት ያንን ዴታ ፊድ ማድረግ ማለት ነው። ለርን እንዲያደርግ ማለት ማሽኑን የምታስተምረው ዴታውን ፊድ ስታደርገው እና ትነግረዋለህ። ዳታውን ፊድ ታደርገውና ይሄ ማለት በሽታ ሳይሆን እንደዚህ ብሎ የተነሳ ነው፣ ይሄ ማለት በሽታ ሳይሆን አቧራ የተነፈሰ ሰው ነው ምናምን ብለህ ፊድ ታደርገዋለህ። እና በጣም ብዙ ዴታ ፊድ ካደረግከው በኋላ ከዛ ፕሪዲክት ማድረግ ይጀምራል። በሱ ተምሯል። ኔክስት ጥያቄ ስትጠይቀው ከዚህ በፊት በነገርከኝ መሰረት ይሄማ አቧራ ነው። that's learning, that's AI. there is no procedure. ከዴታው ነው የተማረው ኮድ። ከዴታው እንዲማር አደረግከው ማለት ነው። automation is ፕሮሲጀሩን እንዲከተል ማለት ነው። AI ግን ዴታ ላይ ዲፔንደንት ነው። ዴታ ትሰጠዋለህ፣ ትሬን ታደርገዋለህ፣ ይማርና ቴን ፕሪዲክት ያደርጋል። አሁን ሌላ ኤግዛምፕል ብሰጥ እነዚህ አምፒቲዎች እጃቸው የተቆረጠ ሰዎች ሴንሰር እዚህ ጋር ይገጠምላቸውና ከዛ ሴንሰሩ ከአርቲፊሻል ኢንተለጀንት ኮድ ጋር ያያዛል። አርቲፊሻል ኢንተለጀንት ኮዱ ከሮቦት ፊንገሮች ጋር ያያዛል። ሰውየው እጅ የለውም፣ ፊንገር የለውም። ግን የመጀመሪያው እችኛዋን ጣትህን እንደዚህ ለማድረግ ሞክር ብትለው እጅ የሌለውን ሰው ምን ይላል? ይሞክራል አይደለ? ሰው ሲሞክር እዚህ አካባቢ መስሎች ይንቀሳቀሳሉ አይደለ? ሲንቀሳቀሱ ሴንሰሯ ፊድ ያደረጋትን ዴታ ያዛ የትኛውን ጣትህን ነው ለማንቀሳቀስ የሞከርከው
መልሱን ትነግረዋለህ። የመጀመሪያ ጣት ከዛ ሁለተኛውን ጣትን ሶስተኛውን ጣትን ፊት ታደርገዋለህ ዴታ እስኪያልቅ ድረስ ማሽኑ። ከዛ ኔክስት ታይም እንደዚህ ብትል እና ይሄኛውን ማንቀሳቀስ ብትፈልግ የትኛውን ነው ያሰብኩት ብትለው አሁን ዴታው ፊት ተደረገታል። የመጀመሪያውን ነው ማንቀሳቀስ የፈለገው። ያ ኮድ ረንስ ዘ አውቶሜትድ እጅ ዘ ሮቦት እጅ። አንተ በማሰብህ ልክ እጅህን እንደሚያነሳው ሰው ከአርቲፊሻል ኢንተለጀንት ከሆነ ፐርፌክት የሆነ ስራ መስራት ትችላለህ። This is not procedural, this is intelligent. Any intelligent የሆነ ስራ የምትሰራው በእንደዚህ አይነት ማሽን ለርኒንግ ነው። ልዩነታቸው እሱ። አሁን እኔ እንዳየሁኝ ሁላችንም የተለያየ ባክግራውንድ አለ። ደግሞ የመማርን ልምድ ሚኒማም ሁሉም የሆነ ነገር ሞክሯል ብዬ አስባለሁ። ለምሳሌ እንትን ማለት ከፈለግኩኝ እኔ ፕሮፌሽን ሲቪል ኢንጂነር ነኝ። ዳታቤዝ ሞክሬ ነበር። ብዙም ያው አትራክቲቭ አልነበረ የሚያደርገው ዶፕ እያደረገ ስለሚሄድ በዚህ የሚሰራው ነው ማለት ነው። ባራት ፕሮፌሽን ግን አሁንም አይቲን ብዙ ማየት አልፈለግም። አንደኛ ኋላ ያሉ ሰዎችን ኮች ማለት ስለሚፈልግ አትሊስት የተወሰነ ኢንፎርሜሽን ሊሰጣቸው ምን ከቻልኩ ወደዚህ ኢንቮልቭ ለማድረግ ነው። ስለዚህ ዳልኮም ገበያው ፕሮጀክት የሚያደርጉት ኤሪያዎች ላይ ለራስም ሌላው መግባትና መሞከር ነው። ስለዚህ እነሱን ራሳቸው የምትማሩት ክላስ ገብታቸው የምትማሩት ይሄ ነው የሚሉትን አማራጮች ሲሰጠን እስቲ ምናልባት ከኔ ጋር የሚስማማው ስለ ክላሱ ላይ ነው አሁን ያንተ ነገር እንመጣበታለን። መጀመሪያ ከክላሱ ውጭ ያለ ጥያቄ ጨርሰናል እና ስለ ክላሱ ነው መስማት የምፈልገው ካልን ወደ ክላሱ እንሂድ። እንትን እያወጣን በጭንቅላት ነውና ወደ እሱ እንሂድ። የምነግራችሁ ነገር ምንድን ነው መሰላችሁ? እዛ ጋ ያለው ልጅ አንዱ ተማሪያችን ነበር፣ ኤርሚያስ ይባላል። ክላስ ውስጥ እሱም ፊት ለፊት ነው የምነግራችሁ። ክላስ ውስጥ በነፃ ኢንተርኔት ላይ የማታገኙት የምነግራችሁ የምሰጣችሁ ምንም ነገር የለም። በነፃ የማታገኙት ወይም 10 ብር ከፍላችሁ ወይም 20 ብር ከፍላችሁ የማታገኙት የምሰጣችሁ ምንም የተደበቀ ጎበዝ ፕሮግራመር የሚያደርጋችሁ ነገር የለም። ዚሮ ነው። በነፃ የማታገኙት ክላስ ውስጥ ነው። ከሱ ነው የምንጀምረው። the only thing ክላስ ውስጥ የምታገኙት ምንድን ነው መሰላችሁ? ክላሱ ስትራክቸር አለው with a goal። ጎሉ የዛሬ 3 ወር ስራ ላይ ገብቶ ኢንተርቪው ቢያደርግ ኢንተርቪውን አልፎ ስራ ሊያገኝ የሚችል ሰው እንዴት ማፍራት ይቻላል የሚል ብቻ ጎል አለው። ያንን ጎል ለማሳካት ምን ስትራክቸር ያስፈልጋል የሚለውን ዲዛይን ተደርጓል። ኮርሱ ከብዙ እንትኖች ለምሳሌ ፍሬሙን የወሰድነው ከበርክሊ ዩኒቨርሲቲ ነው። ኮርሱ ከስትራክቸር የተወሰደው ከበርክሊ ነው። የትም ብትሄዱ ስትራክቸሩ ያለው እሱ ነው። ኢንፎርሜሽኑ ግን ኢትስ ኤ ፍሪ ኢንፎርሜሽን። ከዛስ ከስትራክቸሩ በኋላ ደግሞ እኔ የምቀጥረው ሰው ስቀጥር የነበረው ዴቨሎፐር ስቀጥር የምጠይቀው ጥያቄ አለ። የመጀመሪያ ጥያቄ መጥቶ ዶክተር ነኝ በኮምፒውተር ሳይንስ ወይም አርቲፊሻል ኢንተለጀንት ቢለኝ የመጀመሪያ የምጠይቀው ጥያቄ ምን ሰርተህ ታውቃለህ? የሰራውን አሳየኝ ነው የመጀመሪያው ጥያቄ። ኢንተርቪው ላይ ስትሄዱ በዚህ የሰራውን አሳየኝ። ጀማሪ ነኝ ካላችሁ ማንም ሊያናገራችሁ አይሞክርም። ጀማሪ ነኝ የምትለዋን እንትን እንዴት እናቮይድ እናደርግ? ሁለት ነገር መፍታት አለብን። አንደኛ ኢንተርቪው መመለስ የምትችሉበት እውቀት፣ ሁለተኛ ላይ ጀማሪ ነኝ የምትለዋን አቮይድ ማድረግ፣ ሶስተኛ በዛ ራይት ፊልድ መምረጥ። መጀመሪያ ላይ ያሰብነው የነበረው ፓይተን ማስተማር ነበር። ግን ፓይተንን እንዴትም አድርገን ኮርሱን ዲዛይን ማድረግ አልቻለም። በ3 ወር ማርኬት ሬዲ የሆነ ሰው ለማዘጋጀት ፓይተን was wrong choice። በዛች ምክንያት ብቻ እንጂ ዲዛይን ማድረግ የፈለግነው ኮርስ በፓይተን ዙሪያ ነው። ግን we couldn't come up with a structure
በ4 ወር አንድን ሰው ሬዲ ማድረግ የሚችል በሪአክት ዙሪያ ስትራክቸሩን ቢልድ ስናደርግ ለስራ ኖሌጁ ሬዲ የሆነ ኢንተርቪው ላይ መመለስ የሚችለውን እውቀት አግኝተው ይሄው የሰራሁት ነገር ብሎ አሳይተው አትሊስት ቻንስ ቤተር ቻንስ እንዲኖረው ማድረስ ብቻ ስትራክቸሩን ፎርም ማድረግ ነው የኛ ፋይቱ ሙሉ ለሙሉ የእናንተ ነው። ፋይቱ ላይ ፋይት የተደረጋችሁ ስትጎዱ አይዞህ ምናምን ማለት ነው የኛ ስራ። ስትወድቁ ይኸውልህ ብሎ ማንሳት ነው የኛ ስራ እንጂ ይኸውልህ ይህንን ነው ማንበብ ያለብን፣ ይህንን ነው ቀጥቶ ማንበብ ያለብን። እዚህ ጋር እንደሚሄኛው እንደሚከብድህ አይ አንደርስታንድ ኢት አይ ፓስድ ስኩዌር የቱ ጋር እንዳለ ቻሌንጅ ታውቀዋለህ። እንዴት ነው ማቴሪያሉን የምናዘጋጅላችሁ የሚለውን ስትራክቸር ማምጣት ነው የኔ ስራ። ከዛ አሁን እነዚህ ፍሪ ኢንፎርሜሽን ኢንተርኔት ላይ የሚኖር እንጂ ከየቱ ጋር ልጀምር የምትለዋ ነገር ኮንፊውዚንግ ነች። የትኛውን ኮርስ ላንብብ፣ የትኛውን ቀጥዬ ላንብብ፣ ከዛስ የምትለዋ ኮንፊውዚንግ ነች። እኔ እነሱን በደንብ ዲዛይን አደረግን ይችን ኮንፊውዥን ለማንሳት ብቻ። ከዛ በሳምንት 2 ቀን ክላስ አለ። ክላስ ውስጥ የምንማረው ምንድን ነው መሰላችሁ? ወይም እነሱ እየተማሩት ያለው ያቺ ቶፒክ ለምሳሌ ልበልና ኤችቲኤምኤል የምትለዋን ነገር ማወቅ አለባችሁ። ወደ ሪአክት ለመሄድ ኤችቲኤምኤልን ለማወቅ በዛች በሳምንት በምንማራት 4 ሰዓት ውስጥ ኤችቲኤምኤል ማለት ይሄ ነው። ራይት ዌይ ፎከስ ማድረግ ያለባቸው ኤችቲኤምኤልን ስትማሩ እዚህ ላይ ነው። ኤግዛምፕሎች እነዚህ ናቸው ብዬ ክላስ ውስጥ ኤክስፕላኔሽን መስጠት ነው የኔ ስራ። የሆነ ማጂክ የሚመስላችሁ ነገር ካለ ማጂኩን አንከቨር ማድረግ ነው የኔ ስራ። ማጂኩ አንከቨር ከተደረገላችሁ በኋላ እንዴት ማስተር ላድርገው ስትሉ ይኸው ነፃ ኢንፎርሜሽን ዩቲዩብ ላይ አለ፣ ይኸው ነፃ ኢንፎርሜሽን ኢንተርኔት ላይ አለ፣ ይኸው ፕራክቲስ የምታደርጉት ደግሞ ብለን እንሄዳለን። ከዛስ የመጀመሪያው ወር ስትጨርሱ አሁን እነሱም ውስጥ ክላስ ውስጥ ያደረግነው ምንድነው የራሳችሁን ፖርትፎሊዮ ዌብሳይት ቢልድ ማድረግ መጀመር አለባችሁ። ለምንድን ነው የሚጠቅማችሁ? ወጣችሁ ሪአክት ዌብ ዴቨሎፐር ነኝ ብላችሁ አይደል አፕላይ የምታደርጉት? ሬዚሜያችሁን በወርድ ዶክመንት ብትልኩ ነው ወይስ ይኸው ሬዚሜ ብላችሁ እንትና አበበ ከበደ ዳካም ብላችሁ ብትልኩ ነው? ዌይት ያለው ያኛው ነው አይደለ? ስራ ለማግኘት ስራ ለማግኘት ቤኔፊሻል የሆነው ስትራቴጂ ክላስ ውስጥ ኢንኮርፖሬትድ ነው። በቀላሉ ኢምፕረስ ሊያደርግ የሚችል ሰው ዌብሳይት እንዴት ነው መሰሩት ታርጌት የሚያደርገው ኮርስ ውስጥ ነው። ቡትስትራፕ የሚባል ፍሬምወርክ አለ፣ ሲኤስኤስ ይባላል። እነሱን ዌብሳይታችሁን ለመስራት የሚያስፈልጋችሁን ነገሮች የመጀመሪያ ወር ላይ ትጨርሳላችሁ። የራሳችሁን ዌብሳይት ትሰራላችሁ። እሺ ከዛስ ሪአክት የምትማሩ ከሆነ ስቲል ጃቫስክሪፕት ላይ ዲፔንደንት ነው እና ሙሉ ፕሮግራሚንጉን ማወቅ አለባችሁ። Yes, it's going to be confusing the second one, ግን you're going to pass it. ከዛስ የክላስ ውስጥ እየተማራችሁ ግን ጎላችሁ መሆን ያለበት ማሰብ ያለባችሁ ግን የመጀመሪያው ወር ጨረሳችሁ እንበል። የዛሬ 2 ወር እኮ የዛሬ 3 ወር እኮ ኢንተርቪው አድርጉኝ ብዬ ሊሄድ ነው። ኢንተርቪው የሚያደርገኝ ሰውዬ ምን ሰርተህ ታውቃለህ፣ ምን ሰርተህ ታሻለሽ ቢለኝ ምንድን ነው የማሳየው? go out and build websites. ናው ተምራችሁ ዌብሳይት ቢልድ ማድረግን መጀመሪያ ላይ የምንማርበት ምክንያት እሱ ነው። ሂዱና የሆነ ጫማ የሚሸጥ ስቶር በነፃ ዌብሳይት እንሰራልሃለሁ። ክላስ አሳይመንት ተሰጥቶኝ ነው ዩር ዘ ላኪ ዋን በነፃ አሳይመንት ልስራ። ብቻ የምፈልገው ነገር የዛሬ 3 ወር ስራ ላይ ሳደርግ ያ እሷ ነች የሰራችሁ እሱን የሰራችሁ ብለህ ምስክር ስጥልኝ። አዩ ኤኒ ኖ ዋን ኢዝ ገና ሴይ ኖ። እኔ ጋር እያላችሁ ብትሰሩ ክላስ ውስጥ this is the right strategy. ስትሰሩ ክላስ ውስጥ ስትማሩና ስትሰሩ ቻሌንጁ የተለያየ ነው። ስትማሩ የገባችሁ ይመስላችኋል አይጋሪ ስትሰሩ ግን ቻሌንጅ አለ። አንድ ኮማ ስታችሁ ሊሆን ይችላል። እኔ በቻልኳችሁ መጠን እንደዛ ስትወድቁ አነሳችኋለሁ ነው ያልኳችሁ ክላስ እዚህ ጋር ቸገረች ማለት ያቃተች ይቺ ነች እያልኳችሁ አሲስት እያደረግኳችሁ 2-3 ዌብሳይት መልቀቅ ከቻላችሁ ስራ ላይ ስትገቡ ሪአክትን ታውቃላችሁ። ሬዚሜያችሁ ላይ አለ። ምን ሰርተህ ታውቃለህ? 3 ዌብሳይት ታሳያላችሁ። እነማን ናቸው? ይኸው ፖርትፎሊዮ ዌብሳይት ብላችሁ ትሰጣላችሁ። ኢንተርቪው ማለት ብቻ ነው ጥያቄው።
ኢንተርቪውን ለማለፍ የመጨረሻው ፓርት ኢዝ እኔ ኢንተርቪው ሳደርግ ምንድን ነው የምጠይቀው? ብዙ ሰው ኢንተርቪው ሲያደርግ ምንድን ነው የሚጠይቀው? ምንድን ነው የሚያየው? እዛ ላይ ፎከስ እናደርግና እንወያያለን። ከዛ ዩሬዲ መልካም እድል እናለቃቸዋለን። ስራ ላይ ስለገባችሁ በኋላ እንበልና ስራ ገባችሁ፣ አሁን ጆርኒ ጀመረ ነው አይደል ያለው። ስራው ጋር ገባችሁ ማለት አለቀ አይደለም። የሚቀጥለውን 4 ዓመት እንዴት ነው የምትሄዱት? በእኔ እምነት የሆነ አፍሪካዊ አባባል የሚባል አለ፣ ፕሮጀክተሩ ቢኖር አሳያችኋለሁ። if you want to go fast go alone, if you want to go far go together የሚል አባባል ሰምታችሁ የምታደርጉ ከሆነ we have to ሁላችንም ተያይዘን ነው የዛሬ 4 ዓመት AI ውስጥ መግባት ያለብን። how can we do that? ክላሱን ከጨረስክ በኋላ እኮ አላይም ወይም አላይሽም። we don't have that community. we have to form that developers community. የኢቫንጋዲ ዋናው ቢገር ኤሙ አንድን ኮሚኒቲ መፍጠር ነው። ኢቫንጋዲ ላይ አሁን ሬጂስተር ያደረገ ማን አለ? አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው። ኦኬ ሶ አላማው ምንድነው? እዛ ላይ ስትመርጡ አሁን ለጊዜው የሜንተሮች ሾርቴጅ አለ፣ ግን ሜንተሮችንም እያመጣን in 5 years 1000 ዴቨሎፐሮችን ወደ ኤአይ መውሰድ ከቻልን ያ 1000 ዴቨሎፐር ነው ሀገር የሚቀይረው። ምክንያቱም ከታክሲ ድራይቨር ኮሚኒቲነት እንደ ኢንዲያ ወደ ኤአይ ዴቨሎፐር ኮሚኒቲነት የሚቀይረው ያ ኮሚኒቲ ነው። we don't have that community. ከዛም በኋላ አሁን ግሩፑ ላይ ያላችሁ አይደል? ቴክስቱ ላይ ግሩፑ ላይ ያላችሁት ጀማሪዎች ናቸው፣ አዲስ 150 ሰዎች ናቸው። ከራግሩ ኦልሬዲ 1000 አልፈዋል። የባንጋሊ ግሩፕ እሱ እየተደማመረ ኮሉ ላይ ኖሯችሁ ቢሆን ኖሮ ኦሮብለት አሁን እሱ ኦልሬዲ ተመሪያለሁ ብለኛል። እኔ ኮል ላይ የማላውቀው ልጅ ነበር ዴቨሎፐር። እኔ የማላውቀውን ጥያቄ ስጠየቅ he was helping me. it's already ማደግ እየጀመረ ነው። ጎሉ እሱ ነው። የዛሬ 4 ወር የዛሬ 5 ወር ደግሞ እናንተ you're going to bring newcomers. እኛ ደግሞ ከላይ ያለነው ትንሽ የምንሻለው we're going to pull you up. So is not part of the course. Again, it has to continue until we get there. ከተሳካልን እንደርሳለን። ስትራክቸሩ ይሄ ነው። ኮርሱ ላይ ጥያቄ ካላችሁ ጠይቁኝ። ሰው ኮርሱ ጊዜና ፔመንት ምናምን አለው። ሰው ጊዜው ኮርሱ የሚሰጠው በሶስት አሁን ለአሁኑ 3 ስኬጁል አለ። የመጀመሪያው ስኬጁል ቅዳሜና እሑድ ከ3 ሰዓት እስከ 5 ሰዓት ነው። ፌብሩዋሪ 10 ይጀምራል። ክላስሩማችን ከ10 ሰው በላይ መያዝ አይችልም። ሰው ለሱ ክላስ 10 ሰው ነው መያዝ የምንችለው። አሁን 7 ሰው አለ፣ 3ቱ ሲሞላ ያልቃል። የፌብሩዋሪ 10 ክላስ ኢን ፐርሰን ነው። ሁለተኛው ኦንላይን ነው። ኦንላይን ማለት ቪዲዮን አይደለም የምናስቀምጥላችሁ፣ ጀስት እኔ ላይቭ አለው ሰኞና ሮብ ከማታ ከ7 ሰዓት እስከ 9 ሰዓት ነው ኮርሱ። ዙም ሶፍትዌር ተጠቅማችሁ ታውቃላችሁ? ዙም ላይ ነው ኮርሱ። በ3 ኮምፒውተር ነው ፕሮጀክት የሚደረገው። እኔን የሚቀርጽ ካሜራ አለ፣ ኮምፒውተሬን ዲስፕሌይ የሚያደርግ ኮምፒውተር የራሱ አለው ካሜራ፣ እናንተ የምታዩበትን ማይበት ስቴሽን አለ። ሶ ኢንተራክቲቪቲው ምንም አይጓደልም። ጥያቄ ቢኖራችሁ ድምጻችሁን መስማት ይችላሉ። በቀደም ኮሉ ላይ ብትሆኑ በደንብ ታዩት ነበር። እናንተ ኮምፒውተር ላይ የሆነ ነገር እየሰራችሁ ካስቸገራችሁ ኮምፒውተራችሁን ሪሞትሊ አክሰስ ማድረግ ይችላሉ ስለዚህ ሶፍትዌር which means እናንተ ኮምፒውተር ላይ አይኔ ስህተት ስለሰራ ነው ራን ያደረገልኝ ብዬ ማሳየት ይችላል። ላይቭ ግን ዲስከሽኑ ግን ላይቭ ከ7 ሰዓት እስከ 9 ሰዓት ክላስ የሚማሩትን ነው የምንማረው። ላይቭ ነው እሱ የሰኞና ረቡዕ ነው። ፌብሩዋሪ 12 ነው እሱ የሚጀምረው። ፌብሩዋሪ 20 እነሱ ክላስ ሲጨርሱ ደግሞ የሚጀምር ሌላ እሑድና ቅዳሜና እሑድ ጠዋት ከ11 ሰዓት እስከ 1 ሰዓት 11 ሰዓት እስከ 1 ሰዓት ያለ ሌላ ኦንላይን ሴሽን አለ። ሶስቱ ናቸው ፕሮግራሞቹ። ፌብሩዋሪ 10 ከ3 ሰዓት እስከ 5 ሰዓት ነው።
ያኛው ከአንድ ሰዓት እስከ አንድ ሰዓት ከ12 ሰዓት ከ10 ሰዓት እስከ 12 ሰዓት ሊሆን ይችላል። ግን እንደሱ እንደቀየርን ያሰብንበት ምንድነው ከቬጋስ 2 ተማሪዎች አሉ፣ ከሲያትል 2 ተማሪዎች አሉ ኦልሬዲ ያሉ። ለእነሱ ቬሪ አርሊ ለእነሱ ለመግፋት ነው ትንሽ ከ11 ሰዓት እስከ 1 ሰዓት ነው። ቅዳሜና እሑድ ፌብሩዋሪ 29 ነው እሱ የሚጀምረው። ሪያክት ዌብ ዴቨሎፕመንት ነው። ሪያክት ለማወቅ ኤችቲኤምኤል፣ ሲኤስኤስ፣ ጃቫስክሪፕት ምናምን ማወቅ አለብን። ሁሉንም ነው መጀመሪያ ወር ላይ ኤችቲኤምኤል፣ ሲኤስኤስ ይማራል፣ ሁለተኛ ወር ላይ ጃቫስክሪፕት ይማራል፣ ሶስተኛ ወር ላይ ነው ሪያክት የምታደርገው። ሁሉንም ነው የምትማረው። ሬዚሜ ላይ እነዚህን ሁሉ አውቃለሁ ብለህ ነው የምታስገባው ማለት ነው። ጃቫስክሪፕት ያለ ኤችቲኤምኤል የለም። ጃቫስክሪፕት ማለት ኤችቲኤምኤል ማኒፕሌት ማድረግ ነው ስራው። ክፍያው ኢንፐርሰን የቅዳሜና እሑዱ 2000 ብር ነው በ3 ወር እና ኢንስቶልመንት አለው በ3 ከፋፍላችሁ መክፈል ይቻላል። መጀመሪያ 700 ከዛ 700 ከዛ 600 ነው ክፍያው የኢንፐርሰን። ኦንላይኑ 1800 ነው ክፍያው። 600 አድርጎ መክፈል ይቻላል። የእነሱ ክላስ ኢትስ ፉሊ ሪከርድድ አሁን ሁሉም ክላሱ ገና ክላሱን ሬጅስተር ስታደርጉ እነሱ የተማሩበት ቪዲዮ ሙሉ አክሰስ ይኖራቸዋል። ሴም ሪያክት ነው ግን የእነሱ የተማሩት ክላስ ስንማር ይኸው እንደዚህ ቪዲዮ ሪከርድ ነው ኤቭሪዴይ። እነሱ የተማሩበትን ማቴሪያል ልክ ክላሱን ጆይን ስታደርጉ ኦንላይን ባንካዲ ላይ ነው ያለው እሱም አቬለብል እንዲሆንላችሁ ወደ ፕሪሚየም ተማሪዎች ሴክሽን ከታችሁ አክሰስ ማድረግ ትችላላችሁ የእነሱን ቪዲዮ። ለዛሬ ለፌብሩዋሪ 10 ራሱ ብትመዘገቡ ገና 20 ቀን አለ አይደለም። ኦልሬዲ የእነሱን ማቴሪያል እያያችሁ እየተዘጋጃችሁ መጠበቅ ትችላላችሁ። እሱ ማቴሪያል ለማንም አቬለብል ነው ለተማሪዎች። ኦንላይን የሆነ ነገር ለምን እንድታነቡ ወይም ኤግዛምፕል ክላስ ውስጥ የሰራነውን ዳውንሎድ አድርጉ ብዬስ ማስቀምጥላችሁ ፕላትፎርም ነው። ይሄ ነው ፉል ኮርስ። ከፌብሩዋሪ 10 እስከ ስንት ነው? ፌብሩዋሪ፣ ሜይ፣ አፕሪል፣ ሜይ 3 ወር። ለ3 ወር። 3 ወር ሁሉም 3 ወር። በሳምንት 2 ቀን ማለት ነው። በሳምንት 2 ቀን 2 ሰዓት። ቅዳሜው ይመቸኛል። ቅዳሜና እሑድ ኦንላይን ማለት ነው። ኖ በኢንፐርሰን የ10 ሰው የሆነ ነገር ካናሴስ እና የሪያክት ክላስ ተማሪ ነው እና ከረንትሊ አሁን እዚህ ሜሪላንድ ስቴት ዲፓርትመንት ውስጥ እሰራለሁ። ጆይን ሳደርገው የሆነ ሲሞዞን ዘጠፋለ ሳይሆን ባንግራውንዱ መጀመሪያ ነበር ከህንዶች ጋር የመማር እድሉ ነበርና ወደ ካሊፎርኒያ ሄጄ ከዛ መጥቼ አሁን እዚህ ማለት ጀመርኩ። ጆይን አልኩት። እሱን ጥያቄ ችግር የለብኝም እስከ እንትን ድረስ ነው የምጠይቀው። ምንም እንደ ኢትዮጵያዊነት ይሉኝታ አይዘኝ አለኝ የሚሆን ጥያቄ ጠይቃለሁ። ግን ቤኔፊትስ በዚህ ባጭር ጊዜ ውስጥ አሁን እኔ ዲል አድርጌ ነው የመጣሁት ከከስተመር ጋር ዌብሳይት አንዳንድ ነገሮችን ቢሆን ለማድረግ ድራፍት ምናምን ተነጋግሬ ነው አሁን ከረንትሊ የመጣሁት። አሁን ልንጨርስ ኮርሱን ቢያንስ ወር የማይሞላ ጊዜ ነው የሚኖራል። በዚህ ጊዜ ውስጥ እኔ ያተረፍኩት በጣም ይሄ ሰዓት በጣም ወሳኝ ሰዓት ነው እናንተ ለመወሰን እንትኑን ለመቀጠል ኮርሱን ለመቀጠል እና በዚህ ሰዓት ውስጥ ለምሳሌ ከህንዶች ጋር ያለው ቢዝነስ አናሊሲስ ላይ አብሬ መስራት እድል ነበር እና ትንሽ ገበያውንም እንደዚህ ትንሽ ከሱ ጋር ጆይን ሳደርግ ደግሞ 66 ሰዓት ነው በሳምንት የምሰራው እና በጣም ተጣቤ ነው መማረው። ሳስበው መጨረሻ ላይ ፉል ታይም መማር የነበረብኝ እንትን ነው። እውቀቱን፣ ጊዜውን፣ ሰዓቱን መሻማት ነበረብኝ ብዬ አሁን ማሰብ እሱ ነው። ስለዚህ እኔ አድቫይ ዝም ብዬ የተጠቀምኩትን ነገር ነው እና በዚህ ባጭር ጊዜ ውስጥ ትልቅ ስኪል ነው በራይ ትልቅ ለውጥ ነው የመጣሁት። ያን ብቻ ማለት ነው። እንደውም አሁን ወደ ስራ ጀምሬያለሁ እና አንዳንድ ጊዜ ብዙ ያለመሳካቶችን አይተን ያው ደምድሞ
መቀመጡ አደጋ ነው ማለት ብዙ ያልተሳካለ ሰው ስላለ እኔ ማይሳካልኝ የሚል እና ይሄ ጊዜ ግን የእናንተ ጊዜ አብረው የሚማሩ ልጆች አሉ። እሱ ሳይሆን ምን እንጫወታለን ከሱ ውጭ ኦብዘርቬሽናቸው ፐርስፔክቲቫቸው እናወራለን። ዊ ኬም ፍሮም የራሳቸው ኦን ፕሮፌሽን አላቸው፣ ስራ አላቸው። እዚሁ ከሱ ጋር የሚተዋወቅ ነው እና ትልቁ ቻሌንጅ ይችን ስቴፕ ማለፍ ነው። አሁን ያላችሁበትን ስቴፕ እና ልክ እንቱ ሲገቡ አንደኛ ትምህርቱን ስታገኙ ትምህርቱን ስትጀምሩት ይገባቸዋል። ሁለት ፐርሰናሊ ኢንካሬጅ ማድረጋችሁ ዶንት ዌስት ዩር ታይም ኢሚዲየትሊ ጀምሩ ወሳኝ ነው። እኔ እንዳለኝ መረጃ ህንድ ማርኬቱን ኮንትሮል እንዳደረገች አውቃለሁ። በአይቲ ስታፍ ላይ ወደ 61,000 በአመት ኤክስፖርት ታደርጋለች ከህንድ ወደዚህ። ያንን በትራምፕ በምናምን በተለያየ ምክንያት አሁን ሳይቆም አይቀርም። ግን የእኛ ኮሚኒቲ እንዲህ አይነት እድል አግኝቶ ደግሞ አብሮ በተለይ በእኛ ኮሚኒቲ መማር ይሄን እድል ማግኘቱ ፕሪቪሌጅ ፎር አስ ለኔ ፐርሰናሊ ይሄንን እሱን ኢንካሬጅ ማድረግበት ምክንያት የለኝም። ተጠቅሜ ነው ማወራቸው አሁንማ ዲስካውንት ሰጣለሁ እና ጀስት እንዲሁ ሴንስ ያው ኢትዮጵያዊ ስለሆነ ጥሩ አጋጣሚ ስለሆነ አጋጣሚ ስላገኘሁ ነው የመናገሬ እና ይሄን ሰዓት ወሳኝ ሰዓት ነው። ጥቅሙ እያደግ ነው እየጨመረ የሚገባ የመማሩ እና ዌስት ማታደርጉ ጥሩ ነው የሚለው ቴንክ ዩ ኔክስት መንት ነፃ ቴንክ ዩ በረካ ሌላ ጥያቄና መጠየቅማ ገጋጅ የለኝም ምናምን አይቻልም። ክሊርነት ሁሉንም ነገር ሁሉም ጥያቄያችሁ ተመለሰላችሁ። እዚህ ስትመጡ የነበራችሁ ጥያቄ እሱ ጥያቄ አልነበረም። ሊያሾፍ ነበር የመጣው አላሾፈም። ኦኬ ምን ብሎ አይ ብዙም እንትን ሴንስ ሰጥቶኝ ሳይሆን እንደው ይሄ ዓለም የሚያምንበት ወረቀት የሚባለው ሶ ይሄ ክላሱን ስንጨርስ ወረቀት ሰርቲፊኬሽን ማለት ነው። ሰርቲፊኬሽን ዓለም የሚያምንበት አካውንቲንግ ላይ ኢኮኖሚክስ ላይ ሰርቲፊኬት ሰጥሃል ኮምፕሊት አድርጓል የሚል ነገር የኔን ማስተርስ የጠየቀኝ አንድ ካምፓኒ የለም። እንዳለኝ የሚያውቅ አንድ ካምፓኒ የለም። ወረቀት ትጠይቃለህ፣ ማንም አይጠይቅህም ወረቀትህን። ጥያቄው ምን ሰርተህ ታውቃለህ ነው። ወረቀት የዚህ የኢትዮጵያ አስተሳሰብ፣ ምክንያቱም ኢትዮጵያ ሁሉም ስለሚቀጥል እዚህ ጥያቄው ጉግል፣ ማይክሮሶፍት፣ ፌስቡክ፣ አማዞን ወረቀት ሪኳየርመንት መሆኑን እናንሳ ብለው ተስማምተው ሁሉም አንስተዋል። ማንም ወረቀት አይጠይቅም። ጉግል ስትገባ ግን 12 ሰዓት ኢንተርቪው አለ። 12 ሰዓት ነው ኢንተርቪው የሚወስደው። ቲኬት ተከፍሎልህ ምናምን ነው ቀኑን ሙሉ ነው ኢንተርቪው የምታደርገው። 30 ስንት ሰዓት ነው ኢንተርቪው? ምክንያቱም the knowledge what's important is the knowledge not the paper. so እየዞረ ፔፐር መሰብሰብ አይጠቅምም፣ ምንም አይጠቅምም ነው ጥያቄው። ለደስታ ግን ለመጨረሻ ግን ይሄ ለማለት ግን እንሰራለን። ሰርቲፊኬት ይኖራል ኮምፕሊትድ የሚለው አይጠቅምም። ግን ዜሮ ምንም ጥቅም የለውም። ግን ጆብ እንትን ላይ ሪኳየርመንት እና ባችለር ዲግሪ በዚህ ይላል እና ኦንላይን ስትሞላ ኳሊፊኬሽን ትሞላለህ። ለምሳሌ ጠይቀውን ክፍት ካደረገው ሜቢ ስክሪን ሊያደርግ ይችላል ኦር ሰምቲንግ እንደዛ ነገር ላይ ማለት ነው። ባችለርስ ዲግሪ የምትጠይቅበት ፊልድ ቅድም ያላትን ፖይንት አስባትና በባችለር የሚሰጥ ስራ ከሆነ እንሰራለሁ ያልከው ጠይቅብሃል። ምክንያቱም they have the option። ለምንድን ነው አካውንቲንግ እያልክ የዛሬ 80 ዓመት እኮ ብትሄዱ ሎየሮች 4ኛ ክፍል የተማሩ ነበሩ። ምክንያቱም they don't have the option ሎየር ዲግሪ ለመጠየቅ። ዛሬ 70 ዓመት ስትመጡ ሎየሮች 6ኛ ክፍል ሪኳየርድ ሆነ፣ ከዛ 8ኛ፣ ከዛ 12ኛ፣ ከዛ ዲግሪ። ጋይስ አሁን ሎየር ዲግሪ ካልሆነው 6ኛ ክፍል ሎየር መሆን አይችልም አይደለ? because they have the option ዲግሪ ሪኳየርድ ለማድረግ። አንተ የምትማረው ፊልድ ሪያክት ከሆነ ሪያክት ዲግሪ ቤት ያለም አንድ ሰው። ስለዚህ you might as well now put out the ad የለም አንድ ሰው ሼርፖይንት ዲግሪ ቢል የለም አንድ ሰው ሼርፖይንት ዲግሪ ያለው እና ገነገ። ስለዚህ አንተ በጃቫ ከሆነ እየተወዳደርክ ያለው ጃቫ ላይ ብዙ ሰው ስላለ አሁን ኦፕሽኑ አላቸው። ስለዚህ ዲግሪ ማለት ይችላሉ።
ኦር ደግሞ የጂኤስ ስኬል የሚባላል ገቨርንመንት ላይ ሲሆን ገቨርንመንት ደሞዝ ማሳደግ የሚችለው በኳሊፊኬሽን ላይ ተመስርቶ ስለሆነ ገቨርንመንት ኦፊስስ ሪኳየር ሰርቲፊኬት ዲግሪ ምናምን ገቨርንመንት አይደለም የምትሰራው ወይ ለገቨርንመንት የሚሰራ ኮንትራክተር ጋር ነው የምትሰራው ወይም ደግሞ የግል ቦታ ነው የምትሰራው ገቨርንመንት 1% የማይሆን የሚሰራው እንደዛ ወጣ the same position ግን አፕላይ ካደረግ አንተና እሱ ሄዳችሁ the same position ሁለታችሁም ጃቫ እንችላለን ብለን አፕላይ ብታደርጉ he's going to be picked all the time because 4 ዓመት the last 4 ዓመት እያጠና እንዳሳለፈ ያውቃሉ ስለዚህ ሁሉ ጊዜ እሱ ነው የሚመረጠው ሪአክት ካልክ አንጉላር ካልክ ኤርፖይንት ካልክ ወይ መረዲሶች ዩኤክስ ካልክ ግን ዩኤክስ ዲግሪ ያለው ሰው የለም ስለዚህ ማስታወቂያውም ላይ ያወጣል ሪኳየር ያደረገ ቦታ ከሆነ ደግሞ ስናት ያንተ ፖዚሽን ይሄ አሁን ኮርሱ እኔ በግሌ ማለት ነው ትምህርት በጣም አሪፍ ነው የአድቫንስ ማሰቡ በጣም ጥሩ ነው በሱ የ3 ወር ኮርስ አንተ ልሰጥ ትችላለህ ኦኬ ግን አንድ ሰው ከ3 ወር ኮርስ በኋላ ምን ያህል ታይም ነው ከዛ በኋላ በደንብ አብላልቶ ራሱን ሬዲ አድርጎ ለማርኬት መውጣት ይችላል ኮርሱ ዲዛይን የተደረገው ባይ ዘ ኤንድ ኦፍ ዘ ኮርስ ሁሉም ሬዲ መሆን የሚችልበትን ሁኔታ በማሰብ ነው በ3 ወር ማለት ነው ኮርሱን ስትማር ያልገባ ወይም ፉሊ ጊዜ ያላሳለፍክበት በተለያየ ምክንያት ስራ በዝቶብህ ሳታጠና ምናምን የሚጠበቅብህን ነገር ኮሚት ሳታረግ ካሳለፍክ አዲሽናል 1 ወር 2 ወር 3 ወር አመት ሊወስድብህ ይችላል ግን ፉሊ ኮሚትድ ሆነ ኮርሱን እየተከታተለ ለሚሄድ ሰው ለ3 ወር ማርኬት ሬዲ የሚሆን ነው ብለን የመረጥነው ከዛ በላይ ስለሚወስድ ነው ፓይተንን ያቆም ነው ስትራቴጂ እሱ ይሄ ያው ቱል ለመውሰድ ላፕቶፕ የግድ ነው ምንድን ነው ምን ሪኮመንድ የምንደረገው አሁን ለምሳሌ የሆነ ጊዜ ዜና ሰምቼ ነበር ዊንዶውስ 7 ኦልሬዲ ወጣ ዊንዶውስ 7 ስንት ዓመት ነው አሁን ሰሞኑን ጀምሮ አይ ዊንዶውስ 7 2010 ነው so but it's old anything that works is good enough for React yes good that ነው ታይት ይላል ያ አይ እኔ እንትን አሰብኩ ነበር ዴታ ሳይንስ ያንተን በቅርቡ ነው ያየሁት ቪዲዮ እና ዴታ ማርኬቲንግ እንዲያየው ዴታ ሳይንስ የሚያክል ዲማንድ አለ በኔክስት የሚነስ ምናምን የሚፈልጋቸው ቪዲዮዎች እና ከዛ ያየው ዝም ይወረዛ አጋደልኩና ግን ዴታ ሳይንስ ትልቅ ዩኒቨርሲቲዎች ጋር ለመማር ስትረስፉል ይሆናል ከዛ በፊት ነው ተጣራቸው ኮዶች እና ፓይተን አር ሳምቲንግ ፕሮግራሚንግ ኮርሶችን አድቫንስ ያደርግልኛል የኮሌጅ ኮሚኒቲ ኮሌጅ ላይ በሰርቲፊኬት ደረጃ በክሬዲት አወር አካባቢ ሳይንቲፊክ ፕሮግራሚንግ ብሎ እነሱ መሰረታዊ ነገሮችን ማስተማር ላይ ሬጅስተር አድርጌያለሁ ልክ እነሱን ኮርሶች ስጨርስ በዛውም ስራ እየፈለኩ ካላገኘሁ ግን ወደ ዳታ ሳይንስ እና እነዛ ከተማርኩ በኋላ ፖስት ግራጁዌት ሰርቲፊኬት እንትኖች አሉ 12-15 ክሬዲት አወር ሰርቲፋይት የሚያደርጉ መጽሐፍ ማስተር ሳይት ነገር ናቸውና ያ ነበር ፕሮግራም እንትን ጀስት እንደ ፕላን ያስኩ አስቀየርኩ ፕላን ያው ብዙ አላስቀየርከኝ ግን እያየሁት ነው ቢኮዝ አንደኛ ሬጅስተር ያደረኩበት የኮዲንግ ኮርሶች ታይፕ ናቸው ያስከፍላሉ ነፃ ኮሚኒቲ ኮሌጅ ላይ ያስከፍላሉ ያላቸው ያን ያክል ተገናኝ ያደርጋል የኔን አቋም አሁን ያንተ የምትሆን ምን ታደርጋለህ ብትለኝ አንተ ፖዚሽን ሆኜ ልመልስ እንደዚህ የኔ መልስ I would not go to college is going to waste your next 2 years ምክንያቱም it's relaxed environment it's not compact እንደዚህ ስትሬች የተደረገበት ምክንያቱም አንደኛ ወይ 15 ሰዓት በቀን እየሰራ በቀን ማጥናት አልችልም ብለህ ከሆነ maybe you have no option ግን ለኔ it's not the right strategy የሚቀጥለውን 4-5 ዓመት be committed and fight የሆነ short term course ከዛውን ታፕ ኦፍ ዛት 1-2 ወር
ኢንተርቪው ጥያቄዎችን ማስተር በማድረግ ኤግዛምፕሎችን በመስራት ጨርስና ከ6 ወር በኋላ በዝቅተኛ ደሞዝ ለ60,000 ተቀጥረህ ግባ። የዛሬ 1 ዓመት ተኩል ከኮሚኒቲ ኮሌጅ የምትመረቅበት ጊዜ ላይ 1 ዓመት ተኩል ልምድ አለ። አትሰገይተር ስትራቴጂ የወረቀቱን ማግኘት አሁን ከአእምሯችን ውስጥ ማውጣት ያቃተን ለምንድን ነው መሰለህ? የባለፈው 100 ዓመት የሰራ ስትራቴጂ ነው። እሱ ስትራቴጂ ስለሰራ ሰው እየተደጋገመ ተማር ዲግሪ ያልተማር ወረቀት ያልተማር ስላለን አሁን we assume it's the right strategy and then it's not anymore። ምክንያቱም ኮሌጅ is never ከዚህ በኋላ ገና catch-up with AI never that's never gonna happen። ምክንያቱም ስፒዱን ብታዩት how the technology is changing እንኳን ኮሌጅ ገቨርንመንት catch-up ማድረግ አልቻለም። we don't know where things are gonna go. No one knows. I don't know who is like, I don't know how this thing happened. No one knows. Colleges are never going to catch up ከዚህ በኋላ። So, ኮሌጅ ይጠቅመኛል ብለህ ካሰብክና is it the right decision ብለህ ለእኔ ከሆነ የጠየቀኝ የኔ መልስ no. Don't waste your time. Don't waste your money. ከቻልክ በራስህ አጥና የሚቀጥለው 6 ወር ቤትህን ዘግተህ college ግን is not gonna help you. College is gonna give you that comfort. እኔማ ዲግሪ አለኝ የሚለው whatever your certificate እኔማ በኮሌጅ ደረጃ ተመሪያለሁ የሚለውን false sense of comfort ይሰጥሃል እንጂ not gonna push you enough to make you ready for it. አንተ when you graduated did you feel that you were ready? እኔም እንደዚህ አይነት አስተሳሰብ ሽወዳ ነበር፣ ግን የ1 ዓመት ተመርቄ ምንም አይነት ስራ አልሰራሁም። ከዛ በኋላ ግን እሱ እንዳሉ አይደስ ያው ሲሪየስ መሆን ሲኖርብን ቁጭ ብዬ አንዱ እንደ አሁን ስታችሁ ኢንፎርሜሽን እንዲህ በተሟላ መንገድ ባሁን በራሴ መንገድ ሄጄ እንደዚህ ከተገለጸልኝ በኋላ ቁጭ ብዬ 1 ወር ከ15 ቀን ቁጭ ብዬ ላይ አጥንቼ ከዛ በኋላ ጃብ ማግኘት ምናምን በቃ ይቻላል። ስለዚህ 1 ዓመት ዲግሪ ብቻ ስላለኝ ምን ስኩል ሜት ጥቅም ነው። 1 ወር ግን ቁጭ ብሎ መስራቱ ፔሮፍ ያደርጋል። 4 ዓመት ቁጭ ብዬ ከሰራሁ አንተ ነፃ ኮርስ ሰጠህ ነበር ተማሪ ተወልከ አንተ ከተቻለ ይሄንን ነው ይዛችሁ ሄዳችሁ ለሁሉም ለምታውቁት ሰው መናገር ያለባችሁ። it's a weird generation የኛ ጀነሬሽን በተለይ ሚሊኒያል ልጆች እያሳደግን ነው። we don't know how to guide them. Why? We don't know where things are going. የኛ ወላጆች እኮ they knew ልጁ ጎበዝ ተማሪ ሆኖ ከተማረ ኮሌጅ ዲግሪ ከተመረቀ he's gonna be good for life, so they planned their life. የኛ ጀነሬሽን we don't know what to do. The only thing we know, the closest is as much as ልጆቻችንንም ወደ AI ዳይሬክት ብናደርጋቸው that's the best bet we have. It was clear ለወላጆቻችን አንተ ቅንጭነት አጥና ነው የተባልኩ ሁላችንም because it was clear not anymore. እንኳን ጥያቄ አይደለም ግን አድቫይስ ለመጠየቅ ነው እና አንድ አይነት ማለውና ሂድ ራይት አለ ኮሌጅ ራሱ ተመረን ጨርሰን ግራጁዌት አለ ስራ ስንፈልግ ስራ ራሱን ተልካም ዲግሪ ማንም ይጠይቅ የለም ግን ከሱ በላይ ግን ማለት ፈልገው በጣም ትክክል ነው ያልከው። አሁን ለምሳሌ አበሽ ለኛ በአመሻ ኮሚቴ ነው የኔ ፋሚሊ ተማር ኮሌጅ ስራ ከዛ ግን እንደዛ የታሰሰብ አለ እና my question, how can you change that አስተሳሰብ? Only way we can do that እናንተ get a job. The community is going to change. It's your responsibility. It's my responsibility. If we can make this happen, we're going to help the community. That's the only way. በመናገር በመስበክ አይደለም። አንተ make 100,000 a year. Everyone is going to follow you. ሁላችሁም በ3 ወር በ4 ወር ውስጥ if you start making 100,000 a year ወይም በአመት ውስጥ everyone is going to follow you. ያ ግን ከኛ በኋላ የሚመጡ ሰዎች አሉ like that high school ሄዱ ኮሌጅ ደት አሁን I'm in that too ግን how do you stop that ነው ጥያቄ። so አንተ እንደዛ ብለህ ስትሄድ አሁን አንተ እንበልና 18 አመት ላይ ነው አይደል ያንን ውሳኔ እንድትወስን የተገፋፋኸው የተገደድከው
18 ዓመት ላይ ወላጅህን ኖ ዳድ ኢትስ አ ሮንግ ዲሲዥን ብትለው your dad is going to be like ዝም በል ምን ታውቃለህ ነው። ግን if you can show ያንተን ሲኒየር ያኛውን መንገድ ተከትሎ ሄዶ more successful የሆነ your dad is going to listen. The dads are going to start listening. አሁን ግን the safe bet is whatever worked for the last 100 years. Even if you're wrong, ሪስክ አልወሰድክም። ሁሉም ሰው ተሸውዷል፣ እኔስ ምን ላድርግ አላወቅኩም ብለው ኤክስኪውዝ መስጠት ይችላል ወላጅ። So until we can prove this is the new way, ወላጅን ኮንፍሮንት ማድረግ አንችልም። It's not an easy ask ለወላጅ ራሱ ፈቅዶልህ what if he happened to be wrong የልጅን ላይፍ አበላሸው እኮ ብሎ ነው የሚጸጸተው። ከዛ ይልቅ እንትን ውስጥ ብድር ውስጥ ልገባ ይሻላል ነው ውሳኔው። what if I am wrong የምትለውን የምታነሳለት በአዲሱ መንገድ የሄዱ ሰዎች ሰክሰስፉል እንደሆኑ በማሳየት ብቻ። those are የኮሚኒቲ ባለውለታ ሰዎች ናቸው። the first 1000 people እዚህ ብቻ እኮ አይደለም። የአይቲ ሪያክት ዴቨሎፐር ኢትዮጵያ ቢኖረን ከኢትዮጵያ ለምንድን ነው ስራ የማይሰራው? it's a global order. ኮሌጅ አሁን ችግራችን የነበረው ኢትዮጵያ ዩኒቨርሲቲ በደንብ ኮሌጅ ስለማይሰጥ ነው አይደለም። አሁን ግን ኢንፎርሜሽን ከዚህ ታገኛለህ፣ ስራ ኦንላይን አግኝተህ መስራት ትችላለህ ብለህ ጋይድ ብታረግ a whole community back home is going to follow. That's how India evolve እያደረገች ያለችው። የተወሰኑ ሊደርስ የዛሬ 10 ዓመት እኮ የዛሬ 20 ዓመት እኮ ነው ዌብሳይት እኮ በ1989 እኮ there was like zero website on the internet። የዛሬ 30 ዓመት zero website። ምክንያቱም www የሚለው ዌብ የተፈጠረው in 1989 ነው። 30 ዓመት እዚህ ውስጥ ያላችሁት ማጆሪቲያችሁ 30 ደርሳችኋል ወይ ማልፏችኋል። በላስት 30 ዓመት ነው ኢንዲያኖች ጃምፕድ እንደ ቴክኖሎጂ የጉግል ሲኢኦ የማይክሮሶፍት ምክትል ሲኢኦ ኤቭሪ ቴክኖሎጂ ካምፓኒን የሚመራው ሰው ከነሱ ውስጥ ነው የወጣው። እሱ ብቻ አይደለም ዋናው በአመት 10 ሚሊዮን ሰው ከኢንዲያ ሆኖ ይሰራል ሪሞትሊ ከአሜሪካ እና ከኢሮፕ። እነዚህ 10 ሚሊዮኖች 250 ቢሊዮን ዶላር በአመት ያስገባሉ። እኛ ከቡና ኤክስፖርት 990 ሚሊዮን ያስገባ ነው። not even 1 billion 1 ቢሊዮን በለው። for the last century የኢትዮጵያ ኢኮኖሚ ቡና ብለን ያሳደግነው 1 ቢሊዮን ሲሰራ ከተመሰረተ 30 ዓመት ያልሞላው ኢኮኖሚ 250 ኢትዮጵያን ፈጥሯል። no one is talking about this back home። አንድ አፕሊኬሽን ቲክታክ የምትባል አንድ አፕሊኬሽን 2016 ላይ ነው የተለቀቀችው የቻይና ካምፓኒ። now it's valued 100 billion። በ3 ዓመት 100 የኢትዮጵያ ሀገሮችን የሚያክል አንድ አፕ ፈጥሯል። no one is talking about it back home። so አሁን እሺ ማንም አያወራም። who is going to talk? how long is it going to take us? I don't know። we might as well give it a try and see እንዴት ነው የምንቀይረው? I have no answer። ግን አንተ ስራ አገኘና everyone can listen። የመጨረሻ ጥያቄ ኦኬ፣ አሁን ጀነራል ጥያቄ ነው። አንድ ሰው ተማረ እዚህ ፉል ታይም ሰጥቶ 3 ወር 5-6 ወር ፈጀበት ብለን ስራ ቦታ ሲገባ ማለት ነው ላይክ አንተ የምትሰራበት መስሪያ ቤት ተቀጠርኩኝ። ስለዚህ what do you expect from that person in the working environment? አንደኛው የሚያሰራው ነገር ደግሞ እሱ ወደ ስራ ነው የሚያገባው። ስለዚህ ምንድነው አሁን ለምሳሌ ጨረስኩኝ ትምህርቱን ስራ አንድ ካምፓኒ ሲቀጠር ኤክስፔክት ከኔ የሚደረገው ነገር ምንድነው? በዛ ሰዓት እዚህ are they going to give me training? are they going to give me time? ወይስ ቀጥታ ሄጄ ፊት ለፊት ፕሮጀክት ላይ ቁጭ አድርገው ስራ ነው የሚሉኝ? ምንድነው ሪል ወርልድ ምንድነው የሚመስለው? here's the thing። the number one skill IT ላይ ይሰራል ይችላል። the number one IT skill is searching, Google searching።
አንተ ጉግል ባወስድብህ can you do anything? No one in the world developer ያው ስለዚህ እየሳቀ ነው። no one in the world ከእጁ ላይ ጉግል ባይወስድብህ ጉግል በወስድብህ ጉግልን መጠቀም አትችልም። ዴቨሎፕመንት ሰራ ማንም ዓለም ላይ ያለ ዴቨሎፐር እጁ ላይ ጉግል ከሌለ ስራ መስራት የሚችል የለም። የኔ number one skill is searching. I am way better than all of you in searching. ያንተ ትልቁ ስራ የሚሆነው ስትጠየቅ how do I ብለህ ሰርች አድርገህ መልሱን አግኝተህ ኢምፕሊመንት ማድረግ ነው። so ልክ እንደገባህ የመጀመሪያ ጥያቄ do this ነው። but if you know how to search, you pretty much know the answer to every kind of project they could possibly give you is on the internet. search አድርገህ መልሱን አግኝተህ ኢምፕሊመንት ማድረግ ችሎታ ካለ you're set. searching is the number one skill. search የምታደርገውን እንድታገኝ ቤዝ ያስፈልጋል። ለቤዝህ ነው የምትማረው 3 4 ነው። ስራ ላይ ግን ስትገባ ማጆሪቲ ኦፍ ዘ ታይም you can search. እሱ ተምሮ አይደለም ሌላ አዲስ ፕሮጀክት ሲሰጠው ኦኬ ብሎ አሳይመንቱን በሳምንት የሚጨርሰው። ምናልባት ከሰኞ እስከ ሮብ 90% of the time is like googling. ጉግል ከወሰድከው አንተና እሱ ምንም ልዩነት የላችሁ። ትንሽ ኦኬ አንድ አመት ልምድ ተርፏል። so like your job is to search and come up with yeah. so that's እንትን አለው ይሄ ፔፐር አለው መጀመሪያ የምናነበው ነው from simple to complex እንድንሄድ ኮርሱ ስትራክቸር ሊሆነው from simple to complex so የኔን ቪዲዮ የትኛውንም አይተዋል? አንድ አይተው ሁለት አይተው so free course የመጀመሪያውን ስለ HTML የሚያወራውና ከዛ how does the internet work የሚያወራ free course እነሱ የተማሩትን በነፃ ለጌታው on YouTube you can start from there. እሱ ኮርስ ለሁላችሁም ይጠቅማል። ልክላችኋለሁ ሊንኩን። እንዴት ነው ኮምፒውተር የሚሰራው? ይሄ ከኤሌክትሪሲቲ ተነስቶ እንዴት ነው ኮምፒውተር የሆነው? ከዛ ከኮምፒውተር ተነስቶ ደግሞ እንዴት ነው ኮምፒውተር ኢንተርኔት የሆነው የሚል ነው የመጀመሪያው ክላስ። ከዜሮ ነው የምንነሳው። so when you understand the whole thing ጭራቅነቱ ይቀራል፣ ማጂክነቱ ይቀራል። so እሷን ለማንሳት ከዜሮ ነው የተጀመረውና እሱ ተነስተ ሌላኛውን HTML እያልክ ነው የምትሄደው። so የመጀመሪያ HTML ስትል you're gonna freak out። ከዛ ሁለተኛ ላይ ሶስተኛ ላይ ሳምንት አራተኛ ሳምንት ስትል ሪላክስ ታደርጋለህ። አምስተኛ ሳምንት ጃቫስክሪፕት ስትገባ you're gonna freak out። ስድስተኛ ሰባተኛ ስምንተኛ ሪላክስ ታደርጋለህ። ዘጠነኛ ላይ ሪያክት ስትገባ you're gonna freak out። ሪላክስ ታደርጋለህ። ስራ ስትይዝ you're gonna freak out። this is the process. just have to walk with the wave እንጂ it's gonna be stressful ካልሆነ challenging ካልሆነ you're not learning, you're wasting your time. that's it. ስንት ሰዓት ሆነ? 3:57 ክላስ አለን ኢነፊው so close out እናደርግ። ክላስ መውሰድ የምትፈልጉ ሰዎች ካላችሁ stay for a while እና ስማችሁን ትነግሩኛላችሁ። አሁን ጊዜ ስለሌለን ዛሬ ሬጅስትሬት እናደርግም። ከነገ ወዲያ እንገናኝና እንጨርሳለን። ሬጅስትሬት ማድረግ የምትፈልጉ ካላችሁ ከዛ እኔ ጋርም ሬጅስተር ባታደርጉ ግን እናንተ ለምሳሌ just start your class in AI direction. Any one of you. That's it. I hope I answered most of the questions. እሺ እንግዲህ ይህን ይመስል ነበረ ኦፕን ሃውሱ እና ሆፕፉሊ እናንተም ጠቃሚ የሆኑ መረጃዎችን አግኝታችሁበታል። ምናልባት ኦፕን ሃውሱ ላይ ያልተነሳና የእናንተ ግልጽ ያልሆነላችሁ ተጨማሪ ጥያቄዎች ካላችሁ ደግሞ ታች ኮመንቱ ላይ እንደ ጥያቄ አቅርቡትና እነሱን ደግሞ ጥያቄዎች ሰብስበን በሌላ ቪዲዮ እንደዚህ ከነመልሳቸው ጋር አብረን እናቀርብላችኋለን። እንደዚሁ ለዛሬው ግን የነበረው ኦፕን ሃውስ ሴሽን ይሄ ነው። እንደ ማጠቃለያ እንዲሆነን አንድ ጥያቄ ልጠይቃችሁና እሷ ላይ እንድታስቡባት እፈልጋለሁ። ጥያቄው ምንድን ነው መሰላችሁ?
አሁን የ5 ዓመት ረጅም እቅድ ስናወጣ ነበር አይደል? ረጅም ፕሮሰስ ነው አይደል? መማሩ አለ፣ ስራ ማግኘቱ አለ፣ ፕራክቲስ ማድረጉ አለ፣ ሁሉም ነገር አለ። በእናንተ ግምት በጣም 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 ብዙ ሰው ስታክ ያደረገው የትኛው ስቴፕ ላይ ይመስላችኋል? የትኛውን ስቴፕ ነው ሰው ማለፍ የከበደው? እንደ በነምበር ባስቀምጥላችሁ ከ90-95% በላይ የሚሆነው ሰው ፌል የሚያደርግበት ስቴጅ የትኛው ይመስላችኋል? አስቡት እስቲ። መልሱ ምን እንደሆነ ታውቃላችሁ? ብዙ ሰው ፌል የሚያደርግበት ስቴጅ የመጀመሪያዋ መጀመር የምትለዋን ስቴፕ ነው። ብዙ ሰዎች ላለፉት 2 ወር፣ 6 ወር፣ 1 ዓመት፣ 5 ዓመት ኢቭን ከዛ በላይ ወደ ቴክኖሎጂ ፊልድ ለመግባት ሲያስቡ፣ ሪሰርች ሲያደርጉ፣ ሰው ሲጠይቁ፣ ብዙ ነገር ሲፈልጉ የነበሩ ሰዎች አሉ። ግን ያችን የመጨረሻዋን ውሳኔ ወስነው አመነጎ ፎሪት የምትለዋን ለመወሰን ብዙ ሰው ይቸገራል። እናንተ እስቲ ራሳችሁን ጠይቁ። ስንት ጊዜ ሆናችሁ ወደ ቴክኖሎጂ ፊልድ ለመግባት ከወሰናችሁ? ስንት ጊዜ ሆናችሁ? 6 ወር? ዓመት? ምንድን ነው እስከ ዛሬ ጆይን እንዳታደርጉ የያዛችሁ ነገር ምንድን ነው? ብዙ ሰው የሚሰጠው ምክንያት ምንድን ነው መሰላችሁ? እኔ ጊዜ የለኝም፣ አልተመቻቸም ሁኔታዎች። I don't think that's the reason። አያድርስ እንበልና ከአንድ የቤተሰባችሁ አባል አሁን ለ3 ወር ካጠገቡ መለየት የለባችሁም ብትባሉ፣ ላይክ ፓርት ታይም አይደለም፣ ካጠገቡ መለየት የለባችሁም ብትባሉ ያቺን 3 ወር ጊዜ እንደምንም ብላችሁ ታገኛላችሁ አይደል? ወይ ስራ ፈቃድ ወጣችሁ ሊሆን ይችላል፣ ወይ ስራ አቋርጣችሁ ሊሆን ይችላል፣ ወይም በፓርት ታይም ስትሰሩት የነበራቸውን ስራ ስኬጁል ቀንሳችሁ ሊሆን ይችላል። ሳምሃው ግን ያችን ታይም ታገኟታላችሁ። ለራሳችሁ ሲሆን ለምንድን ነው ታይሟ ማትኖራችሁ? የራሳችሁን ህይወት ለመቀየር ሲሆን እንዴት ነው ያቺን የ3 ወር የ4 ወር ኮሚትመንት መወሰን የያዛችሁ? ምንድን ነው? እስቲ እሷን በደንብ አስቧትና ወስናችሁ ጀምሩ። በቃ ጉዟችሁን ጀምሩ። as soon as you can ማለት ደግሞ ናት የዛሬ ወር ናት፣ ቆይ አፕሪል ይምጣና፣ ቆይ ጁን ይምጣና፣ ቆይ 2021 ይምጣና፣ ኖ ናት ኢቨን የዛሬ ሳምንት። ከቻላችሁ ዛሬ፣ ከቻላችሁ አሁኑኑ I have decided. Decision is just that quick. You can decide. ከወሰናችሁ በኋላ ሌሎችን ነገሮች አሬንጅ ማድረግ ትችላላችሁ። ወስኑና I'm gonna do this በሉና ዛሬ ኦር ነገ ወስኑና start your journey። እቺን ፓዝ እለፏት። እንደ በአብዛኛው ተሸውዶ ወደኋላ እንደቀረው ሰው እናንተም የዚህ ቪክቲም አትሆኑ። ወስኑና start not next week, not tomorrow። ከቻላችሁ today፣ maximum tomorrow። ወስኑና start። ስትወስኑ ኖ ካላችሁ ኦኬ፣ ግን decide by tomorrow። እሷ ነች ትልቋ ሰክሰሳችሁ፣ እሷ ነች። ኩዊክሊ መወሰኑ አእምሯችሁ ውስጥ የሆነ ነገሮች እየተብላሉ ወደኋላ እንዳይጎትቷችሁ ኦፖርቹኒቲውን ትዘጉባቸዋላችሁ። ኩዊክሊ ወሰናችሁ ብትገቡ ቴክኖሎጂ መማር በራሱ ምንም ነገር ሉዝ አታደርጉበትም። ላይክ ኢትስ ጋራንትድ የሆነ ነገር ነው ቤኔፊት እንደምታገኙበት። ሶ ዲሳይድ እና ስታርት ቱዴይ። ይሄ ነው እንግዲህ ሜሴጃችን ከዚህ እንድትወስዱ የምንፈልገው ከዚህ ቪዲዮ ይሄ ነው። ፒስ